ኢየሱስ ክርስቶስ ንጹህ ያዳም ልጅ ነው። በፖለቲካ ውስጥ እግዚአብሔር ተአምር ይሰራል። ባህር ዳር ከኢትዮጵያ ውስጥ አንደኛ አሳዳጅ ቢባል ብዙ ቦታዎችን ስለማውቅ አላጎለሁም። አንድ ሰው ስላሴን ካላወቀ ካልተረዳ ድነቱ አጥያቄ ሊሆን ይችላል የሚል ሐሳብ ሰምቼ ነው። ሁል ጊዜ ዘይት ካደረጉ ግን ዘይት መሸጥ የመጣው ስለ ከዚህ የተነሳ አይደለም። እጅ እያሳለሙ የሚሞቱ ክርስቶስ ያድናል ሳይሉ ከእናቱ ከቅድስት ድንግል ማርያም ስጋ አልነሳም የሚሉ አስተምሮቶች አሉ። በኢየሱስ ስም አንተ አዞ ወደ ኋላ ተመለሰ ባህር ግባ ሲል አዞ ወደ ባህር ተመለሰ። አጋንንት ሲገሰጽ እንዲህ ይባላል፣ አየሩ ሁሉ በኢየሱስ ስም እሳት ይሁንባችሁ፣ እሳት ከሆነማ እኛም መቃጠላችን ነው ላቸዋል። ሳምንት ልቆይ ወር አላወቅኩም፣ ከሶስት ሽማግሌዎች አንዱ ሆኑ። ያን ያክል ፕሮፌሽናልስ በሚፈልጉበት ጊዜ ፕሮፌሽን ትቶ ወደ ወንጌል ወደ ሙሉ ጊዜ ያውም ደግሞ ሚስዮናዊነትን መምረጥ ትንሽ ከባድ አይሆንም? የኢህአዴግ መሪዎች ስንፈልጋችሁ ነበረ። እዛ ያለው ከስህተቶች አንዱ ታራው ምእመን መጽሐፍ ቅዱስ እንዲያነብ በፍጹም አያነሳሱም። የሰው ሰው ነው ፓስተር የሚሉት ነገር ግን ብዙ ቅዱሳን ደግሞ እየነቁ ስለሆነ እግዚአብሔር ያስወግደዋል። ሙሉ ወንጌል ሚስዮናዊት ቤተ ክርስቲያን ነች። ሰላም ጤና ስትልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ ተከታትላችሁ የሚሰማችሁን ሀሳብ በኮሜንት መስጫው ላይ እንደዚሁም ስክሪኑ ላይ ባለው አድራሻ በቴሌግራም በዋትሳፕ በየትኛውም በመረጣችሁት መንገድ እንድታካፍሉን አደራ ማለት ፈልጋለሁ። በተለይ ያለፈውን አመት ሁሉ ስንጓዝ ስለ ጌታ ስለ ኢየሱስ ክርስቶስ በኮሜንት መስጫ ላይ ሀሳባችሁን እያካፈላችሁ ነበር የምትከታተሉን የነበረው። የዛሬ ዋና ርዕሳችንም እሱ ስለሆነ ዛሬ በዋናነት ስለ ኢየሱስ እንዲሁም የምንጫወትበት ሰፊ ሀሳብ የምናነሳበት ወቅት በመሆኑ ዛሬም የተሰማችሁን ሀሳብ ከቅዱስ ቃሉ እያካፈላችሁ በልባችሁ ያለውን ሀሳብ እያካፈላችሁ አብራችሁን እንድትቆዩ አደራ ማለት ፈልጋለሁ። ዛሬ እንግዲህ አድርጌ ጋበዝኩላችሁ ያለፉትን 50 ዓመታት በወንጌል አገልግሎት ውስጥ የተሰለፉ አባት ናቸው። በኢትዮጵያ ገጠራማው በከተማው በተለያዩ ቦታዎች ላይ በመዞር በተለይ በዋናነት ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ በማስተማር ጥልቅ ሀሳብ በማካፈል የምናውቃቸው መጋቢ ናቸው። በኢትዮጵያ ሙሉ ወንጌል ቤተክርስቲያን በላምበረት ሙሉ ወንጌል በመጋቢነት ያገለገሉ ነው። በዚህ ሳምንት ደግሞ የመለኮት ሰው የሚል አዲስ መጽሐፋቸውን አቅርበውልናል። ስለ መጽሐፋቸው፣ ስለ ሕይወታቸው፣ ስለ አገልግሎታቸው ከኔ ጋር ቆይታ እናደርጋለን። መጋቢ ጌዲዮን ተስፋዬ ከኔ ጋር ናቸው። አብራችሁ ቆዩ። ፓስተር እንዴት ነህ? እግዚአብሔር ይመስገን። እንግዲህ እንደ ልጅ አንተ እያልኩ ነው የማወራው፣ ተመልካቾች እንዳይወቅሱኝ እደግፋለሁ። ሚዲያ አንቱ በሉ ይለናል፣ እኛ ደግሞ ጠጋ ስትሉን አንችልም። እንዴት ነው? አዎ እኔ ቅርበትን ነው የምፈልገው። ስለዚህ እንደ ልጅ ዝቅ ብለን ያ እንደሱ ይሻለናል። የባረከን እያስተማርከን ስላደግን እሱኛው ሞር የሚያቀርብ ይመስለኛል። ትላንትና ትንሽ ይሄ ኢሞሽናል የሚያደርግ ሙመንት ነበር፣ ማለት ይሄ ትንሽ ስሜታዊ የሚያደርግ በተለይ ደግሞ ከውድ ባለቤት ጋር ካባ የለበሳችሁበት የ50ኛ ዓመት አገልግሎት እውቅና የተሰጠበት መርሃ ግብር ነበር በቀጠና 2 ሙሉ ወንጌል። በጣም በልዩ ሁኔታ መጋቢ መረድ ለማ የሙሉ ወንጌል ታላላቅ ቀደምት አባቶች ሁሉ ተገኝተው ያንን ስርዓት ስንመለከት እንደ ልጅ ቁጭ ብለን ትንሽ ስሜትህን የሚነካ ነገር ነበረውና ከአንተ ልነሳ። ምን ተሰማ? በጣም ደስ ነው ያለኝ ክብሩን እግዚአብሔር ስለወሰደው። ብዙ ዓመት ሳናገኛቸው የቆዩ ወዳጆቻችንን ስላገኘን እንዳየኸው እስከ ምሽቱ ድረስ ተሳስመን ልንጨርስ አልቻልንም። የሚገርመው የ40 ዓመት የጋብቻችን መታሰቢያ የተቆረሰውን ኬክ ቀርቦልን ተዘነጋ። ወገኖች መጥተው ትርምስ ስለተፈጠረ ዞር ብለን ሳናይ ነው ያለፈው። በጣም ልዩ ስሜት ነበረው። ምክንያቱም አንደኛ በእድሜ የቆየህበትን የ70 ዓመት ልደት ምክንያት ነበረ የነበረው። ሁለተኛ ደግሞ በጋብቻ የቆየህበትን 40 ዓመት ነበር ምክንያቱ። እንደገና ደግሞ በአገልግሎት 50 ዓመት ያገለገልክበትን ወደ አገልግሎት እንገባለን ብዙ መጫወት የምንችላቸው ታሪኮች ትላንት ሲተረኩ ነበረ። በጣም ብዙ ነገር ሲነሱ ነበሩ እና በጣም አስደናቂ የሆነ ነገር ነበረ። እኔ ከእሱ ጋር ላነሳል የፈለግኩት ነገር ነበረ
አንተ ያለፉትን 50 አመታት በአገልግሎት ላይ ቆይተሃል። በሙሉ ወንጌል ቤተክርስቲያን በተለይ በጣም ብዙ አጥቢያዎች ምስረታ ላይ በገጠር በከተማ እየተጓዝክ ያለፈውን 50 አመት ሙሉ ስትጓዝ ነበርና ትላንት እንደ ክብር ሽኝትም አይነት ነገር ነበር። እሱ ላይ ጥያቄ አለኝ። ግን አሁን ላይ ቁጭ ብለህ በቤተክርስቲያን ስፋት እንዲህ አገልግሎት ሰፍቶ ወንጌል ሚዲያም ተቆጣጥሮ በስፋት ስትመለከተው ምን ይሰማል? ምንም ልገልጸውም አልችል። አንዳንዴ ህልምም የሚመስለኝ ነው ያለንበት የነፃነት ዘመን፣ ከዛ መሰደድ፣ ከዛ ጭንቀት አልፈን አሁን አብያተ ክርስቲያናት ልንቆጥራቸው እስከሚቸግረን ሲበዙ፣ ምእመን እንዳሸን ሲፈላ፣ የጌታ ክብር በአደባባይ ሲነገር፣ ሚዲያዎች ሁሉ እግዚአብሔርን በማቃለል ፈንታ የእግዚአብሔር ክብር የሚገለጥባቸው ሲሆን ደስታዬ ወደር የለውም። እንደውም እግዚአብሔር ያኖረኝ እያየሁ እንድደሰት ነው ብዬ ነው የማስበው። በጣም ደስ ይላል። ምክንያቱም ምልህ ወደኋላ ሄደን መመልከት እንችላለን። ጌታን ከተቀበልክበት ከስልሳዎቹ ጀምሮ ባህር ዳር ከነበረው ነገር ተነስተን ማለት ነው። አሁን ላይ 4 ልጆች አሉ። ባለቤትህ ትላንትና በጣም ደምቃ አብራህ ነበረች እና ያለፈውን የስደት መንገድ እናስባለን። አሁን ደግሞ እንደዚህ እግዚአብሔር ባርኮ ነው ያለው እና የጠየቁ ከዚህ ምክንያት ነው እና የእግዚአብሔርን ነገር እንዴት ትንሽ እንድታጫውተኝ ብዬ ነው። እግዚአብሔር የተአምራት አምላክ ነው። አገር አቀፍ ዓለም አቀፍም ተአምራት አድርጓል። ኮሚኒዝም የተባለው የክህደት እግዚአብሔር የለም ብሎ ሰውን አፈሙዝ ይዞ የሚያስገድደው አገዛዝ አልፎ በሱ ማግስት የነፃነት ከየተደበቅንበት ጓዳ የኢህአዴግ መሪዎች ስንፈልጋችሁ ነበረ፣ ለምን ልታስሩን ነው ወይ ነው የምንለው። ቦታ ልንሰጣችሁ ፈለግን። ደነገጡ ብዙ ወንድሞች። ቦታ? አዎ፣ የአምልኮ ቦታ። እንዴት? ከየት አወቃችሁ? ስለ እናንተ ያወቅነው ገና ጫካ ሆነን የደርግ መንግስት እያሳደዳቸው እያለ ለካ እንዲያጠኑ እግዚአብሔር ያደርግ ነበር። እነዚህ ሰዎች የእግዚአብሔርን ነገር በነፃነት መናገር አለባቸው ብለው ገና በዱር እያሉ ተሰዳጅ እንደ አውሬ እየታደኑ እያሉ ያስቡ ነበር። ይሄ የእግዚአብሔር ዝግጅት ነው። ቂሮስን አንተ ሳታውቀኝ ቀባሁ ህዝብን እስራኤልን ከባቢሎን ከከለዳውያን ጭቆና ነፃ ታወጣ ዘንድ የብረቱን በር በፊት እቆርጣለሁ እንዳለው እነዛን ሰዎች እግዚአብሔር ገና በጫካ እያሉ እያዘጋጀ ነበር ለእግዚአብሔር ህዝብ ነፃነት እንዲሰጡ። በትክክልም መጥተው ያንን ነፃነት ለእግዚአብሔር ሰጡ። ይሄ ተአምር ነው። በታሪክ ውስጥ እግዚአብሔር ተአምር ይሰራል። በፖለቲካ ውስጥ እግዚአብሔር ተአምር ይሰራል። በሰማይና በምድር መካከል ታሪክ የእርሱን ክብር እንደሚሰራ ሁሉ በዓለም መንግስታት አገዛዝም ላይ የእሱ እጅ አለች ማለት ነው። የተአምራት አምላክ ነው እግዚአብሔር። ተናግሬ ሊጨርሰው አልችልም። እስካሁን ለውጥ ከመጣበት አመት እያመሰገንኩ ነው እግዚአብሔርን። ደግሞ ይደንቀኛል፣ ትዝ ባለኝ ቁጥር ያ ጨለማ ተገፎ ያ እንደ ውሻ ተቆጥረን የምንሳደድበት ዘመን አልፎ የክብር አደባባዮች ለወንጌል መሆኑ ዓለም አቀፍ ተአምር ነው። ወደ ጨዋታችን ከመግባታችን በፊት በተለይ ትናንትና ብዙዎችንም ስሜታዊ ኢሞሽናል ካረጋቸው ነገሮች አንዱ የአንተ የአገልግሎት አካሄድ ጉዞ የበዛበት ስለሆነ የሚስዮን ስለሆነ ብዙ ስለምትሄድ የቤትህን ጉዳይ አደራ የያዘ ኃላፊነት የወሰደ ትልቅ ሰው ነበር። ከልጆችህ ጋር በጣም የተነገረ የተነሳ ውድ ባለቤትህ እና ትልቅ ነገር ይነገር ነበር። ምክንያቱም ለእንደዚህ አይነት ሚስዮናዊ ተጓዥ አገልጋይ አጠገብ ያለ ሰው ዋና ኃላፊነት ነው እና ቀድመን እንዲሁም ከእሷ ብንጀምር ደስ ይለኛል ብዬ አስባለሁ። ምክንያቱም ትላንትናም ከነበረው ነገር አንዱ ውድ ባለቤትህ አብራህ በመሆን ያደረገችው ነገር ነበር እና ስለ እሷ ትንሽ እንድታጫውተኝ ነው። ስለ እህታችን ዳዲ ስለ ዳዲቱ ባይሳ እንግዲህ ማለት የምችለው ዋናው ነገር እግዚአብሔር ለዚህ አዘጋጃትና እግዚአብሔር የሰጠኝ መሆኑን ነው ስለ እሷ የምናገረው። እግዚአብሔር የሰጠኝ በመሆኑ በመከራ ውስጥ ቤት ባዶ ሆኖ ለወንጌል አገልግሎት ስወጣ እንዴ ይሄ እኮ የለም የጥልህን ነው የምትሄደው ብላ አታውቅም። የሚገርመው
በባዶ ቤት በእግዚአብሔር ታምና እኔ የለሁ። በጣም የሚገርመው እና ብዙ ጊዜ ታምር ሆነብኝ እግዚአብሔር ያነሳሳቸው ወንድሞች እሷን ፈልገው እግዚአብሔር ያሳሰባቸውን ገንዘብ የሰጡበት ጊዜ ብዙ ነው። ማለት እግዚአብሔር በላከበት where God sends he provides የሚል የእንግሊዝኛ አባባል እግዚአብሔር በሚልክበት ወይም እግዚአብሔር አደራ በሚሰጥበት አደራ ይበላም የሚያስፈልገውን ያዘጋጃል የሚል ቃል አለ። የእግዚአብሔር ፕሮቪደንስ ነች በቃ ምንም እሷንም አደንቀበት ለዚህ የሰራት ሴት ነች ማለት ነው። ይሄንን ብቻ ነው በየ እግዚአብሔርን ሰጪውን ማድነቅም ይችላል። ልዩ ነገር ነው ስላንተም ሲነገር የነበረው መጽሐፍ ምረቃም ነበረው በዋናነት ስለሱ እንጫወታለን። መጽሐፍን ለማንበብ እድላግቼ ነበር መጽሐፍ ላይ ስለ ጻፊው ምንም ነገር አይናገርም። እንደገና ትላንትናም መድረክ ላይ የሚቆሙ ሁሉም ማሪዎች ንግግር ስላንተ ለማድረግ ስለ መጽሐፉም ለማውራት ሲወጡ ስለሱ እንዲነገርም አይፈልግ። አንዳንዶች እንዲያውም ማለት አጠጋባችን ኖሮ እንኳን ማናውቀው ሰው ይያሉ ይገልጡ ነበርና ደበቅ ማለት የፈለክበት ምክንያት ምንድነው? አይ ደበቅ ለማለት ፈልጌ ሳይሆን ለታይ የማይገባኝ ስለሆነ ብቻ ነው። እኔ ነገም ሞት ነገም አልኖር ሰው ነኝ። እግዚአብሔር እንዳገለገለው ያደረገው በጸጋው ነው በእኔ ማንነት አይደለም። በነጻ የተሰጣችሁን በነጻ ስጡ። እኔ ለምን መክበር አለብኝ? እሱ ነው መክበር ያለበት መታየት ያለበት እግዚአብሔር ነው። እኔ ጌታ በጣም ቢረዳኝ ከዚህ የበለጠ እሱ በእኔ ቢታይ ነበር ትልቁ ነገር። ለምን ታያለሁ መታየት የለብኝ ብየ ነው ኮንክሉዥኑ። ያው እነት ለመናገር ማለት እሱ በእኔ ቢታያልከውን እኛም እንደ ልጅ በደንብ አይተናል። ምክንያቱም ከመልክት ሁለተኛ ከህይወት ጉዞ ከያንዳንዱ እንቅስቃሴ መካከል አንተ ልታይ ብለባት ታይም ስራዎቹ ግን የሚታዩ ስለሆኑ እግዚአብሔርን አለማየት አልቻለም ክርስቶስን ባንተ አለማየት አልቻለም። እና ይሄ በጣም አስደናቂ መስለኛል። ወደ ኋላ ልሰድህ ወደ 66 67 ባህር ዳር ፖሊቴክኒክ በየነበርክበትን አምልኮ በጫካ የነበረበትን እስቲ እሱን አጫውተኝ። ባህር ዳር ፖሊቴክኒክ አለፌ ሲሄድ መጀመሪያ ባህር ዳርን ስረግጥ ገና ሻንጣዬን ፖሊቴክኒክ ይዤ ሳልሄድ እዛ የተሰጠኝ ሰው ስም ይዤ ፍለጋ ጀመርኩ። ምክንያቱም መጀመሪያ ክርስቲያኖችን ማግኘት አለብኝ ብዬ ስላመንኩ ነው። ታምራት አሰፋ ይባላል። አድኜ ቲያትር ቤት ኦፐሬተር ነበረ። እዛ ሄጄ ባጣው ከተማ ብስክሌት ሲያስጠግን አግኝቼው ታምራት አሰፋን ተዋወቅ። በነገራችን ላይ ታምራት አሁን በምድር የለም። ሳላድር ግማሹን ክርስቲያኖች አወቅኩ። የአንደርግራውንድ ክርስቲያኖች በጣም ጥቂት ተማሪዎችና እናት የሚባሉ ቤታቸውን ለእግዚአብሔር የከፈቱ አንድ እናት ነበር። ማንኛውም መንፈሳዊ ፕሮግራም በእሳቸው ቤት ይካሄዳል። አሁን ልጃቸው አበባ አማረና እሷን ያገባ ኃይሉ ለማ እዚሁ አዲስ አበባ ሲኤምሲ ይኖራሉ። ስለዚህ ወዲያው በማግስቱ በቃ ሁሉንም ክርስቲያን አወቁ። ሳምንት ልቆይ ወር አላወቁም። ከሶስት ሽማግሌዎች አንዱ ሆንኩ። በጣም ልጅ ነኝ ያኔ፣ ግን ለእግዚአብሔር ስራ ካለኝ ቅናት የተነሳ ነው ሄጄ ጆይን ያረኳቸው። የጫካ ፕሮግራም ማደራጀት ጀመር። አይና ለምንግዳ የሚባል አሁን ደቡብ አፍሪካ የሚኖር ወንድማችን ነው የጫካ ፕሮግራም ያደረጃው። በዛ ላይ ተጨማሪ ሆኜ እኔ ጫካ ደግሞ ስንሰበሰብ አንድ ቦታ እንዳይመስልህ፣ አንዴ በደቡብ በተለያዩ ጫካዎች፣ አንዴ በሰአው በሰሜን፣ አንዴ በደቡብ ምዕራብ ጫካውን እየቀያየርን ለምን እንታደናለን። እንደዛ እያረግን እግዚአብሔርን እናመልክ ነበር በየሁዱ በጫካ ፕሮግራም። እንዲህ ባለ መከራ ነው። ምክንያቱም ባህር ዳር ከኢትዮጵያ ውስጥ አንደኛ አሳዳጅ ቢባል እኔ ብዙ ቦታዎችን ስለማውቅ አላጎለሁትም። አንደኛ የወንጌል ተቃውሞ ባህር ዳር ይገኝ ነበር።
በዛ ውስጥ ኤግዚስት አደረገን ማለት ነው በጫካ ስብሰባ 67 ሲመጣ ግን የደርግ መንግስት እድገት በህብረት ዘመቻ የሚል አመጣ ትምርት አልተማርንም አመቱን እስኪጋመስ እና ያመቱ አብዛኛዎቹ ወር እስኪያልቁ ድረስ የዘመቻው ቅስቀሳ ነበር ያ ጊዜ በጣም አመቸን ከፔዳጎጂ ከፖሊ ቲቲአይ ከተለያየ የኢትዮጵያ ክፍል የመጡ ተሳታፊዎች ብዙ ክርስቲያኖች ስለነበሩ ጣና ዳር አዞ እንዳሸን በሚፈላበት ቦታ ግልጽ የሆነ ስብሰባ ጀመር ከፔዳጎጂ ከቲቲአይ ከፖሊ ተማሪዎች ሌላ በከተማውም ያሉ ከሃይስኩል ያሉ እንዲሁም ነዋሪዎች የሆኑ ቅዱሳን ሁሉ ይሰበሰቡ ነበር በጣም ግልጽ ሂውጅ ስብሰባ ማድረግ ጀመር 69 ቀን ሙሉ በዛች ከተማ ውስጥ እግዚአብሔር የግልጽ ማምለኪያ ቦታ እንዲሰጠን የሙሉ ጊዜ አገልግሎት እንዲሰጠን መጸለይ ጀመር 69ን ቀን ማንንም አላቀደው እንዲሁ ራንደምሊ ነው መንጸልየው ዝም ብሎ አንድ ጉባኤ ተጀመረ ቀጠለ ራሱ በየቀኑ በየቀኑ ራሳችን 3 ወይም 4 ናቸው በዛች ከተማ በግልጽ ወንጌል እንዲሰበክ ሙሉ ጊዜውን የሰጠ አገልግሎት እግዚአብሔር እንዲያስነሳ በዘመቻ ስንሄድ ከክህደት እንዲጠብቀን እያንዳንዱ ሰው ይጸልይ ነበር ያ ጉባኤ 69 ቀን ሙሉ ከጸለየ በኋላ ማንም በቃ ሳይልም ይሄን ቀንም እናርገው ሳይባል እግዚአብሔር በቃ አለ መሰለኝ ከሰማይ በቃ ቆም የዛንለት አንድ ወንድም ብቻ ሄደ ደስታባት ይባላል አሁን እዚህ ገርጂ አለ እሱ ደነገጠ ማንንም ሰው ሲያጣ ከዛ አዞ መጣበት ከባህር ወጥቶ በኢየሱስ ስም አንተ አዞ ወደ ኋላ ተመለሰ ባህር ገባ ሲል ታዞ አዞ ወደ ባህር ተመለሰ ከ69 ቀን በኋላ ጸሎቱ አልተካሄደም ከጥቂት ሳምንታት በኋላ ባንድ የፖሊ ተማሪ እግዚአብሔር በዚች ከተማ ውስጥ ቤት ተከራይተን በግልጽ ወንጌል እንዲሰበክ ራእይ ሰጥቶኛል ብሎ ለመሪዎች ነገረን በፍራት ካቅማማን በኋላ ከእግዚአብሔር የመጣ መልእክት ስለነበረ በአየር ማረፊያው ላይ ግልጽ ቦታ ቤት ተከራይተን ገባን ወንበሩንም በምን እንትን ጠረጴዛውን በምን ወንበር ገንዘብም እንዳሰራ ነው አይገባንም ምክንያቱም አብዛኛው ተማሪ ነው አስራት የሚከፍል እንኳን የለም ግን እግዚአብሔር ታምር አደረገ ቤቱን ባግዳሚ ሞላ ነው ወር በማይሞላ ጊዜ ቤቱ መጥበብ ጀመረ ሰዎች መዳን ጀመሩ አሜን መለወጥ ጀመሩ የባህር ዳር ታሪክ እዛ ጋ ነው ለውጥ የጀመረ አሁን ምናቃት በባህር ዳር ከተማ ያለችው ትልቋ የሙሉ ወንጌል ቤተክርስቲያን መስረታ ይሄ ነው ማለት ይቻላል አዎ በትክክል ይሄ ነው ፈቃድ የለውጥ ሐዋርያት ከተባሉ የደርግ ሹማምንት በጣም ፈቀዱልን ደብዳቤ አስገባን ይሄውላችሁ ብለው ፈቅደው ሰጡን ያንን ፈቃድ ይዘን አገልግሎት ተጀመረ በግልጽ ይገርም ነው ስለ ባህር ዳር ስታነሳልኝ እንደው እግረ መንገድ የመጣልኝ ጥያቄ አለ የወንጌል ተግዳሮቱ ጉዳይ አሁንስ እንዴት ነው ረገብ ያለ ይመስላል ለወንጌል አሁንስ ምቹ ነው የኛስ ደግሞ የወንጌል እንቅስቃሴ ለሰሜን ኢትዮጵያ ምን ይመስላል ብዙ ሰዎች ሲናገሩ ከሰሜን ይልቅ ደቡብ ማተኮር ይቀናናል ይላሉ የወንጌል ስራ ላይ እስቲ አንድ ነገር ብለህ ባህር ዳር አሁን በጣም ትልቅ ነጻነት አለ የተለያዩ ሽፍቶች ጥቃቅን ችግሮች ከሚፈጥሩ በስተቀር ይሄ ዘራፊ ምናምን ከሚያወናብደው በስተቀር ሙሉ ነጻነት አለ እንደውም ለመጥቀስ ቢፈቀድልኝ የሙሉ ወንጌል አብያተ ክርስቲያናት ብቻ በዛ ከተማ ውስጥ 7 ከ7 በላይ ናቸው ከሁለት አመት በፊት እጄ ነበር 7 መሆናቸውን አረጋግጫለሁ ጤናማ ወንጌላውያን አብያተ ክርስቲያናት በሙሉ ገብቷል ሌላው ቀርቶ ኦል ጂሰስ ገብቷል እሚገርም ነው ትልቅ ነጻነት አለ ህዝቡ ከገበሬ ማህበር እስከ ከተማ ድረስ ወደ እግዚአብሔር እየተመለሰ ነው በጎጃም ውስጥ ይሄ ነው የማይባል ነጻነት ለወንጌል ተገኝቷል ትልቅ ስራ እየተሰራ ነው የኛስ እንቅስቃሴ ምን ይመስላል ያ ነጻነቱ እንዳል ሆኖ እኛስ በደንብ ወንጌል ለምስራት እየተንቀሳቀስን ነው እኛስል መላው የወንጌል አማኞችን ማለት ነው በጣም እየሰሩ ነው ገጠር ከከተማ ሚሽዮናውያን አሉ
ቸርች ተከለው የሚያገለግሉ አሉ። ምንም የተጓደለ ነገር ከጻጣታ ችግር የተነሳ ምንም ችግር የለም። አሁን በጣም ደስ ይላል። ትላንትናም ሲነገር ከነበረው ነገር አንተን የሚቀርቡ ሰዎች በተለይ ከሚያነሱት ነገር አንዱ የሰውሰው ነው ፓስተር የሚሉት ነገር አለ። ጉባኤ አልቆ ወደ የሆነን ሰው ለመጠየቅ ከመሄድ የሚወድ የሆነ ሰው የሆነ ነገር ሆኖ ሲባል ማደር ማይችል ስለ ሰዎች ነው በጣም ብዙ የኖረው ይባላል። ከዛ መካከለ ለምሳሌ ከተነገሩ ንግግሮች አንዱ ቁስ አልባ ህይወት ብዙ ይሄ ቁስ ማይመስጠው የሚለው ቋንቋ ይሄ ብዙ ማይማርከው የሚለውን ለመጠቀም ነውና እንደዛ አይነት ሰው ነው ፓስተር ይላሉና ምን ተሰማ? እግዚአብሔር ገና ሲጠራኝ ከጥያቄዎቼ አንዱ ቁሳቁስ ነበር። ምን አልኩት ጌታን? ጌታ ሆይ እኔ ዘመዶቼ በጣም ድሆች ናቸው፣ ተመሬ አንዳች መርዳት ፈልጋለሁ አልኩ። እግዚአብሔር እንዲህ ብሎ መለሰልኝ፣ ስንት ብር አግኝተ ነው የምትረዳቸው? እኔ ብረዳልህ አይሻልም ወይ አለኝ። ውይ ጌታ ሆይ ከአንተማ እርዳታ ጋር የእኔ 1000 ብር ወይም ምናምን ምን ቁጥር አላት? አንተ እርዳቸው ብዬ የቁሳቁስ ጥያቄን እዛ መስቀሉ ስር ጣልኩት ማለት ነው። ከሁላችን አንዱ እሱ አይደለም እኔን ዘመዶቼን እንደሚረዳ ነገር እስካሁን ይረዳል ዘመዶቼን። እኔ ምንም አላረኩላቸውም፣ ግን እሱ ተሸክሟቸዋል። በአምኑም እንኳን ማለት ነው፣ ያምኑም አንዳንድ አሉ፣ ግን እግዚአብሔር አደራውን ተረክቧል። ስለዚህ እኔ ከሰማይ ወፍ እንዴት አንሳለሁ? የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም ካለ እኔንም አይጠራውን ስለምበላው ምን ያንሰዋል እግዚአብሔር? ስለዚህ ስለዛ ምንም ማድረግ የለብኝም፣ መታመን ብቻ ነው ያለብኝ ማለት ነው። ማንሳት ካለብን በተለይ ልጆችህንም ማንሳት አንዳንድ ጊዜ እውቅና መስጠት ማመስገንም አንዳንድ ጊዜ ያስፈልጋል ብዬ አስባለሁ። ምክንያቱም እንደ ተጓዥ ሚስዮናዊ አገልጋይ ብዙ የምትጓዝ ስለሆነ አባታዊ ፍቅርን አንዳንድ ጊዜ በፈለጉ ሰዓት ምናልባት ቤት ውስጥ ባያገኙ ለወንጌል እየሄድክ የነበረ ስለሆነ በእንደዚህ አይነት ህይወት ውስጥ ያደጉ በጣም ጥሩ ልጆች አሁን ደግሞ እግዚአብሔር ባርኳቸው በደህና ጥሩ ህይወት ላይ ያሉ ልጆች ናቸው ያሉና ስለ እነሱ እንድታነሳልኝ ፈልጌ ነው። ልጆቼ በተለይ ሁለቱ ተከታትለው ነው የተወለዱት። የመጀመሪያው ወንዱ አሁን ደቡብ አፍሪካ ነው ያለው፣ ቀጥላ ሴቷ እዚህ ሆነች። ለእነዚህ ልጆች ምንም ብዙ ጊዜ ባልገኝ ትልቅ እንክብካቤ አድርጌላቸዋለሁ። ገጠር ሄጄ የማስተምረውን ለነሱ በቤት ፕሮግራም ከሳምንት አንድ ቀን ጸሎት፣ ከሳምንት አንድ ቀን የመጽሐፍ ቅዱስ ጥናት አይለይም። በሰባት ዓመታቸው እንደዚህ አካባቢ ነው በመንፈስ ቅዱስ የተጠመቁት። የሚገርም ስለዚህ እነዚህ ልጆች ጌታን አውቀው ነው እያደጉት። የኔን እንክብካቤ በማጣታቸው ቅር ቢሰኙም አንዳንዴ እግዚአብሔር ግን ጋፑን ይሞላ ስለነበረ ደስተኛ ነበሩ በዛም። ስለዚህ እግዚአብሔር ባርኳቸዋል። እኔ አይደለሁም ያሟላሁላቸው፣ እግዚአብሔር ለእኔ በሚያደርገው እንክብካቤ እነሱንም ጎብኝተዋል። እንደውም አንድ ነገር ልጥቀስ፣ 26 ዓመት ነው የመኖሪያ ቤት እግዚአብሔር እንዲሰጠን የጸለይ ነው። ለካ 8 ክፍል ብለን ጸለየን ነበረ፣ እኛ ረስተናል። አሁን ጌታ ሰርቶልን ሰሚት አካባቢ የገባንበት ቤት የገባንለት ቆጥረው እንዴ 8 ክፍል ነበር ስንጸል የነበር ነው 8 ክፍል እኮ ነው ብለው ሰርፕራይዝ ያደረጉን እነሱ ናቸው። 8 ክፍል ጸልን፣ 8 ክፍል እንደሰጠን ልጆቻችን ናቸው ያረጋገጡት። እዛ ቤት ስንገባ ከቤት መንከራተት የኪራይ ሰቀቀን ነፃ ወጥተው አሁን በጣም የተፈቱ ነፃ የእግዚአብሔር ሰዎች ናቸው ልጆች። እንደዚህ እግዚአብሔርን 50 ዓመት ያክል አገልግሎ በህይወትም ያን ያህል ፍሬያማ ሆነ በተለይ ከቤተሰብም ካለህባትም ቤተ እምነት ጋር በደንብ ፍሬያማ ሆነ ዛሬ ስትመሰክርልን ደስ እያለን ነው የምንሰማ። እኔ አንዳንድ ጊዜ ኢሞሽናልም ያደርገኛል። ትላንትናም እንደዛ ሁኜ ነው ፕሮግራሙ ስከታተል የነበረው። ምክንያቱ ምንድን ነው? በወንጌል ህይወት ውስጥ የተሰጠ አንድ ሰው እግዚአብሔር ደግሞ በሌላ አንግል ሲተረክለት መስማት ትንሽ ለኛ ኢሞሽናል የሚያደርግ ነገር ነው እና ደስ ይላል። ግን ላንሳልህ፣ ለምሳሌ አንተ ወደ 72 ይመስለኛል ወደ አዲስ አበባ የመጣህ አይደል? በስደት ከዛ የመጣህበት አለ። እናንተ ይመስለኛል ይሄ 60 70ዎቹ መጀመሪያ አካባቢ
ፕሮፌሽናልስ የሚፈልጉበት ጊዜ ይመስለኛል አይደል? ማለት የተማረ ሰው ብዙ የሚፈልግበት የነበረበት አካባቢ ይመስለኛል። እና አሁን ላይ ምናልባት የተማረ ሰው ብንል ብዙ የተማሩ ሰዎች፣ ብዙም ዩኒቨርሲቲዎች፣ ብዙም ነገሮች ስላሉ ትንሽ አንጻራዊነቱ ከማንሳት አንጻር ነው። እና ያን ያክል ፕሮፌሽናልስ በሚፈልጉበት ጊዜ ፕሮፌሽን ትቶ ወደ ወንጌል ወደ ሙሉ ጊዜ ያውም ደግሞ ሚስዮናዊነትን መምረጥ ትንሽ ከባድ አይሆንም ነበር ፓስተር? አዎ በጣም ከባድ ነው። ለሰው የማይቻል ለእግዚአብሔር ይቻላል የሚለውም እኔ እግዚአብሔር ሲጠራኝ ምን በላይ ይሆን የሚል ሀሳብ ጨርሶ አልነበረኝ። ለጠራኝ ለጌታ መላክ መስዋዕት መሆን እንጂ እኔ መብልም ልብስም እንደሚያስፈልገኝ ረስቸዋለሁ። የሚገርም በኋላ ነው እንግዲህ እንደ ሰው ሳስተውል ችግሮችን መጋፈጥ የጀመርኩት። እግዚአብሔር ሲጠራ ኃላፊነት ይወስዳል። በጣም የሚገርመው ነገር አሁን በጣም የተማሩና የበለጸጉ ሰዎች አጠገብ ብቀርብ የከሰርኩ ሰው ሆኜ አይደለም በመንፈስ ማየው፣ በመንፈስ የእነርሱ ልዑል የሆነ ሰው እንደሆነ አድርጌ ነው እማየው። ደግሞም ነው አይደለም የእግዚአብሔርን ሪያሊቲ ነው እኔ የምመካበት። የእግዚአብሔር ሪያሊቲ ነው ስሜት የሚሰጠኝ እንጂ እከሌም ከኔ ይበልጥ መኪና መያዙ ምንም አይሰማኝም። ክብር ለጌታ ይሁን። አሜን፣ አሜን፣ አሜን። የሄድክባቸውን ቦታዎች ትላንትም ሲተረኩ አንተም ስታነሳቸው በጣም ብዙ ናቸው። በተለይ አንደኛውን በልዩነት በኋላ ላይ እናነሳዋለን። የኮሞን ለብቻ እናነሳዋለን። ግን ከዛ በፊት ባነሳቸው የሀርጌሳዎቹ አለ፣ የተለያዩ ቦታዎች ላይ ሰሜን ሸዋ አለ፣ በጣም ብዙ ቦታ ሚስዮና የሆነ የሄድክባቸው ማለት ነው። ከዛ መካከል ግን በጣም ልቤን የነካኝ ነገር አንድ ሰው ፍለጋ የሄድክበት ለምሳሌ እንደ ሻምቦ አይነት ቦታዎች ጎጃም አካባቢ ለአንድ ሰው ብለህ ጉዞ የምታደርግባቸው ነገሮች ነበሩና ይሄ በጣም አስደናቂ ይመስለኛል። ማለት አሁን ለሺዎች እንኳን ኮንፈረንስ ለመጓዝ አገልጋዮች ትንሽ ልባችን ይቸገራል ይመስለኛል፣ የታወቀ ግልጽ የሆነ እውነት ስለሆነ እና ለአንድ ሰው ብሎ መጓዝ ከባድ ከባድ ነው። ግን ከእግዚአብሔር አንጻር ሲታይ ጌታችን ኢየሱስ ክርስቶስ አንዲት የሳምራዊት ሴት ፍለጋ ውሃ የምትቀዳበት ቆይተዋል። እንዴት ሆኖ? እየተራበ ነው። ደቀ መዛሙርቱ ስላልቻሉ ከተማ ምግብ ፍለጋ ሄዱ ሲመስለኝ። ሲያገለግሉ አምሽተው ምሽቱን ወይ የሚፈወሱ ሰዎች ከአጋንንት የሚፈቱ ሰዎች እራት ሳይበሉ የተኙ ይመስለኛል። ጠዋትም ቁርስ የለም እና ጌታም ደከም ብሎት ነው ቁጭ ያለው። ይችን ሴት አናግሮ ወደ ሕይወት አመጣት። የኔን ከዛ ጋር ሳስተያየው በጣም ትንሽ ነው። ሳይርበኝ ነው አሁን ጎጃም ያቺን መምህር ፍለጋ ከደብረ ምንድን ነው የሚባል ብቸናን አልፎ ያለ ገጠር ውስጥ ሄድኩ። አላደርኩም። አጽናንቻት ውዬ ማታ ብቸና ተመልሼ ነው ያደርኩት። ስለዚህ በመኪና ነው፣ በእግሬ እንኳን አልሄድኩም። አልተራብኩም። ምሳ ጋብዛኛለች። በጣም ትንሽ ነው። ሌላም ቦታ እንደዚሁ የማይቆጠር ነው። አንድ ሰው ፍለጋ በጣም ብዙ ቦታ አርሲም ሄጃለሁ፣ ላሳውሰውም አልችልም። ብዙ ነው። በጣም በጣም አስደናቂ ነው የምልህ ይሄ አሁን ካልከኝ አንጻር ከተካፈልከው ነገር አንጻር ያደረግከው ነገር ይመስለኛል ይሄ ነገር። ግን እንደው እግረ መንገዴን ጥያቄ፣ በተለይ አንተ ያለህባት ቤተ እምነት ትልቅ ቤተ እምነት ናት ያለህበት አጥቢያ ያለችበት የሙሉ ወንጌል ቤተክርስቲያን እና አንዳንድ ጊዜ ከሚስዮን ጉዞ ጋር በተለይ ምን ያህል ምቹ ነው እንደዚህ አይነት ትልልቅ ቤተ እምነቶች ስር ሆነ ሚስዮናዊ ሆነ መንቀሳቀስ? ትላንትና የአጥቢያ ቤተክርስቲያኑ መሪም ወደፊት ወጥተው ሲናገሩ አስደናቂ ነገር ይናገሩ ነበር። ማለት በጣም ይጓዛል ይመጣል፣ ሪፖርት ሲያቀርብልን በጣም እንደነቃለን እና ግን በቃ እረፍት የለውም ደግሞ ተመልሶ ይሄዳል ይሉ ነበር። እና በእንደነዚህ አይነት ቤተ እምነቶች ስር መጓዝ ምን ያህል ምቹ ነው እንደው ብንጫወተው ብዬ ነው። በነገራችን ላይ ሙሉ ወንጌል ሚስዮናዊት ቤተ ክርስቲያን ነች። እዛ በመወለዴ እግዚአብሔርን የማመሰግነው አንዱ ይሄ ነው። ለእግዚአብሔር ስራ እሄዳለሁ ሲባል ተራው ሰው ምን ማድረግ አለብኝ ብሎ ራሱን ይጠይቃል። የሚገርም ነው። አንድ ጊዜ ከባህር ዳር በጣም በስደት ባለንበት ጊዜ ነገ ጎንደር ሄዳለሁ ስለው አንድ ወታደር ክርስቲያን አብረን እዛ ባህር ዳር የምንኖር
ሳልነግረው ፍላጎቴን አሰባሰበና መሳፈሪያህን እኔ እችላለሁ ብሎ ጎንደር እኮ በምን እንደምሄድ አላቅም ነበር። መሳፈሪያህን እኔ እሰጣለሁ ብሎ ሲያስብ እግዚአብሔር ራሱ እንዳደረገው ነው ያንን ሰው የቆጠርኩት። ያ ሰው አሁን በምድር ላይ የለም። ስለዚህ እግዚአብሔር ያዘጋጀውን ትራንስፖርት ከእርሱ ተቀብዬ ሄድኩ። ቤተ ክርስቲያን ስደት ላይ ነች። መሳፈሪያ ስጡኝ ማለት የምችለው አካል አልነበረም። የሙሉ ወንጌል ሰው እንደዚህ ነው። በጣም በጣም እወዳቸዋለሁ። በመንፈስ ቅዱስ የእግዚአብሔርን ሐሳብ ተቀብለው ኢሚዲየትሊ እርምጃ መውሰድ የሚችሉ ምእመናን አሉ። ስለዚህ እግዚአብሔርን በጣም አመሰግናለሁ። አንድ ቦታ ዱር ቤቴ አንድ ቤተሰብ ሳገለግል ምንም ፍላጎቴን ሳልነግራቸው ክረምት ናዝሬት ከረሜ ከስደት አገግሜ ህይወቴን የምጠግንበትን ያን ጊዜ እንግዲህ 260 ልበል ብር ማለት የዛሬው 100,000 ብር እንደማለት ነው። ምንም ሳልነግራቸው አውጥተው ሰጡኝ። ናዝሬት ሄድኩ። ታንጬ ለህይወቴ ከወር በላይ ቆይቼ ከወር ሳምንት ቆይቼ ህይወቴ ታድሶ ወደ ባህር ዳር ተመልሼ ያገለገልኩት ትዝ ይለኛል። እግዚአብሔር ነው የሚያዘጋጃቸው እምልህ በመንፈስ ቅዱስ ቀጥታ ስለሚገናኛቸው ጌታ የእግዚአብሔርን ፈቃድ የሚያስተናግድ ህዝብ ነው ይሄ ህዝብ። በጣም ደስ ይላል። ምል በተለይ ብናነሳው ከዚህ ጋር ደስ የሚለኝ ነገር አለ። አንተም ሰሞኑንም ስንገናኝ ደጋግመህ ያነሳህልኝ ስሞች ነበሩ። በተለይ ወንጌላዊ መንበሩ ተሰማን ከአንተ ጋር ብዙ አብሮ የተሳሰረ በወንጌል ጉዞ ውስጥ እንደዚህ አይነት ሰዎችን ማንሳት ተገቢ ነው ብዬ አስባለሁ በወንጌል ጉዞ ውስጥ፣ ምክንያቱም የሰሩት አሻራ ስላለ በዚህ ዘመን መነገር መታየትም አለበት ብዬ ስለማሰብና ስለ ወንጌላዊና ስለ አንተ ትንሽ ነገር ስታጫውተኝ። መንበሩ ተሰማ ማለት በጃንሆይ መንግስት በጎጃም መምህር ሆኖ ሄዶ ከተማዋ እንዳለ በወንጌል የተገለበጠችበት ነው። ሃይማኖት አበው የተባሉ የኦርቶዶክስ ወጣቶች አግኝቷቸው በመንፈስ ቅዱስ ተሞልተው ድብልቅልቁ የተነሳ ስደት እሱን ሊገሉት ሲፈልጉ አንድ ቱሪስት ሆቴል የሚባል ተደብቆ ነው ነፍሱን አድኖ ከዛ የወጣው። በሰሜን ለተቀጣጠለው በጎጃምና በጎንደር በተለይ ለተቀጣጠለው እንትን ይሄ ሰው የእግዚአብሔር መነሻ ነው ማለት ትችላለህ። ጌታ ኢየሱስ በቀጥታ በሱ ነው የተጠቀመው። ከ500 የሚበልጡ የሃይማኖት አበው የኦርቶዶክስ ልጆች በመንፈስ ቅዱስ ተነክተው በመላው ጎጃም የእግዚአብሔር እሳት ተቀጣጠለ። እኔ እንግዲህ እግዚአብሔር በሱ የሰራውን ሰብሳቢ አድርጎ ነው የላከኝ ማለት ነው። መንበሩ ተሰማ አሁን በብዙ መካሪዎች ለመጻፍ ተነስቷል። በዚህ ሰው የተሰራው ነገር እንዳይደበቅ በጣም እንፈልጋለን። እኔ ይሄ ሚዲያ ይሄን ሰው አንድ ቢለው ቢያቀርበውና ቢያውጣጣው ፈቃደኛ ነኝ። አሁን ለመጻፍም ቆርጦ ተነስቷል። ስለዚህ እግዚአብሔር ታላቅ ስራ ይሄ ሰው በዛ ብቻ ሳይሆን ከዛ ተቀይሮ በደርግ ዘመን ደሴ ሄደ። ደሴ እንደሄደ እስር ቤት ነው የገባው። እስር ቤት ላሉ እስረኞች በሙሉ አዲስ ኪዳን ጌዴዮናውያን የተባለ አዲስ ኪዳን አድሏል። ከዛ በኋላ ጂንካ ነው ሄደው ጊዶሌ ሄዶ በዛም ታላቅ የእግዚአብሔር እሳት ወድቆ ትልልቅ እስካሁን ድረስ ያሉ አገልጋዮች ድነው የእግዚአብሔር ስራ። ይህን ሰውን ያወቅኩት እግዚአብሔር ለወንጌል ጠርቶት ማስተማሩን ትቶ አዲስ አበባ ማገልገል ሲጀምር፣ እኔ ደግሞ ከባህር ዳር ተሰድጄ ስመጣ ታሪኩን አውቅ ስለነበረ መንበሩ ተሰማ አስተዋወቁን። እንኳን እግዚአብሔር ለወንጌል ጠራህ አልኩት። ከዛ በኋላ ተያይዘን አርሲ ጀመርን። የአንደርግራውንዱን እየዞርን ከኤርትራና ከትግራይ በስተቀር 12 ልበል
ክፍለ ሀገር በአንደርግራውንድ እናደራጅ ነበር። በድብቅ ስብሰባ አብያተ ክርስቲያናት ተወልደዋል፣ ተመስርተዋል፣ አድገዋል እና መንበሩ ተሰማ ማለት የመጀመሪያው እሳት በኢትዮጵያ የተጫረበት ሰው ነው። ሚገርም ነው ማለት ኃላፊነት ለኔ ስትሰጠኝ እኔ ባደረ አቀበላለሁ። ወንጌላዊ መንበሩን ፈልጎ ወደ ሚዲያችን ብቅ እናደርጋለን። ያ የኛ ኃላፊነት ይሆናል። የመጽሐፍ ዝግጅታቸውንም ምንመለከተው ይሆናል። ግን ለምንድን ነው የወንጌላዊ መንበሩ ብቻ የሚጻፈው? ያንተስ ለምን አይጻፍም? ምክንያቱም የዛሬው መጽሐፍ ዓላማ ሌላና ሌላ ጉዳይ ስለሆነ የሚተርከው። የፓስተር ጌዲዮን ተስፋዬ ታሪክ ራሱ ቢጻፍ ለምንድን ነው የማይሆነው? ምክንያቱም ትላንት የሰማናቸው ብዙ ነገሮች አሉና በሙሉ ወንጌል ታሪክ በጣም በርካታ አጥቢያዎችን ተተክለዋል። ተጉዘሃል፣ ወንጌል ተሰርቷል። የገጠሙ የጉዞ ጉድ ገጠሙዎች አሉ ስትነግረን፣ አስደናቂ አስደናቂ የሆኑ ለምንድን ነው የማይጻፉት እነሱስ? ይሄ ይቅደም በማለት እንጂ ተንቆ አይደለም፣ ይጻፋል። አንገብጋቢው ግን ይሄ ነው ብዬ ነው የመለኮት ሰው መሆን የሚለው የኔና የሱ ታሪክ ምንና ምንድን ነው? ሰማይና ምድር አለ። አዎ። ስለዚህ ይሄ መቅደም አለበት በሚል ነው። ያኛውን እግዚአብሔር እድሜ ከሰጠኝ ቀስ ብሎ ይሰራል። ይሄ ግን አንገብጋቢ ነው። ይሄ ዋና ጉዳይ ነው። ትላንትና ስትናገር አንድ ልብስ ቢጨመቅ ውሃ እንደሚወጣው እኔ ብጨመቅ ሊወጣኝ የሚችለው ይሄ ነው፣ በቃ ይሄንን ነው ብለሃል። ላለፉት ረጅም ዓመታት ያስተማርከው ትምህርት ነው። ስለ ክርስቶስ ኢየሱስ ነው የሚያወራው። የኢየሱስን ቅድመ አለ ከብሉይ ጀምሮ እስከ ራእይ መጽሐፍ ቅዱስ ውስጥ በስጋ ወራቱ የነበረውን በኋላ ላይ በትንሳኤ ያለው ሁሉን ነገር፣ በተለይ ደግሞ እኔ እንደ አንባቢ በጣም የወደድኳቸው ይሄ ክርስቶሎጂ የምንለው ሀሳብ አለ፣ ትምህርት አይደለ? ክርስቶስ ላይ ኢየሱስ ላይ ዋና መሰረት አድርጎ የሚሰጥ እና መጽሐፎች አንብቤ ያውቃለሁ። አንዳንዶቹ በጣም ቋንቋቸውም ከበድ ስለሚል ትንተናውም ገጹም ሰፋ ስለሚል መደበኛ አንባቢ የምንለው መደበኛ በቅንፍ ውስጥ ይሁንልኝና በትህትና ላይክ ሁሉም ሰው ሊያነበው ከሚችል ትንሽ ከፍ ይላል እና ይሄ የስነ መለኮት ሰዎች ብቻ ሊረዱት በሚችሉት መልኩ ነው የሚጻፈው። ያንተ ግን ማናችንም አንብበን በቀላሉ ልንረዳው በምንችል ቋንቋ ነው ያቀረብከውና እኔ የመጀመሪያ ጥያቄ ለምን ቆየ የሚል ነው። ምክንያቱም ረጅም ዓመት አስተምረዋል ይህንን ትምህርት ለምን ቆየ? የሚገርም 2005 ነው የጀመርኩት። ይህንንም ቀላል አይደለም። እዚህ ላይ ሳየው 10 ዓመት ተጽለ 10 ዓመት ፈጅተዋል። 11 ዓመት እንጂ 2005 ከሆነ አሁን 11 ዓመት። አዎ። እንግዲህ ማስተማር ከጀመርኩ 40 ዓመት አልፈዋል። በኮንፈረንስ ታዋቂው ርዕሴ ይሄ ነው። ይሄን ካልተናገርኩ የተናገርኩ አይመስለኝም። እማይረሳኝ በበደሌ የሆነው ነው። 3 ቀን ሙሉ በበደሌ ሁለገብ አዳራሽ፣ በጣም ሰፊ አዳራሽ ነው። ህዝበ ክርስቲያኑ ሌላውም ሁሉ የደብር ካህናት አልቀሩም ሲሳተፉ፣ 3ቱን ቀን ሙሉ የቅዱሳት መጽሐፍቱ ክርስቶስ ኢየሱስ በሚል ነበር ትምህርቴ። ከኔ ጋር አብሮ ግንባር ቀደም አገልጋይ የነበረው ጌታቸው ኃይሌ የተባለው ወንጌላዊ፣ እሱ መጸለይ ብቻ ነበር፣ አንድ ቀን አልሰበከም። ለምን? ይሄ አስፈላጊ ነው ቀጥል ይለኝ ነበር። እኔም 3ቱን ቀን በሙሉ ጉባኤውን ያስተማርኩት ይሄ ነው። በቃሬዛ የመጡ ሰዎች በቃሬዛ የመጣው ሰው ተነስቷል፣ የሁላችሁ ቃሬዛውን ብለው ወንድሞች ያሳዩ ነበር። መንገድ ላይ ሰው ሁሉ እንዲያይ በቃሬዛ የመጡ እየተፈወሱ፣ ኢየሱስ ክርስቶስ ሲሰበክ እግዚአብሔር የማያደርገው ተአምር የለም። እጁ የተዘረጋ ነው። ወንጌልን እንደ ትንሽ ነገር አይተን ሌላ ነገር ማድረግ ስንጀምር ነው ደካማ ስራ የምንሰራው ብዬ አስባለሁ። ስለዚህ ይሄን ማዘጋጀት ቀላል አልነበረም። ይኸውልህ ጊዜ ከፈጀብኝ አንዱ ነገር ልንገር። አንድን እውነት አንተ እንደምታውቀው መናገር ትችላለህ፣ ግን የሚደግፍ ሀሳብ እስካላገኘህ ድረስ ሰው ጥርጣሬ ይገጥመዋል። ስለዚህ ማስረጃዎችን፣ ሌሎች ያሉትን መጥቀስ አለብኝ። ትልልቅ እውነቶች ላይ ብዙ ቅዱሳንን አስገብቻለሁ። ያን ሁሉ ማካተት ነበረብኝ።
ስለዚህ መጽሐፍ ቀላል እንዳልሆነ የገባኝ በዚህ ስራ ነው። በዚህ መጽሐፍ ምክንያቱም አከራካሪ ሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስን አስመልክቶ የሚነሱ አንኳር ሆኑ ሐሳቦች ተከተውበታል። በደም ተዳሶ በአንድ ሁለቱን እናነሳለን። እዚህ ጋር ተመልካቾች አግኝተው እንዲያነቡት በጣም መክራለን። የመልኮት ሰው መሆን ስለ ጌታ ስለ ኢየሱስ ክርስቶስ የተጻፈ ግሩም የሆነ መጽሐፍ ነው። በፓስተር የመልኮት ሰው መሆን ራሱ ርዕሱ ትላንትና መነጋገሪያ ነበር። አንዳንዶቹ ስንጀምረው የመልኮት ሰው ሁኑ የእግዚአብሔር ሰው ሁኑ ለማለት ነው ሚል ሐሳብ ያነሱ ነበር ወይስ መልኮት ሰው ሆነ የሚለው ይያሉ ነበርና ትንሽ እስቲ ርሱን ዳሰስ አድርግልኝና ወደ ጥያቄዎች ልግባ። አዎ እኔም በኋላ ነው የተሰደሩትን ቃላት ሳስብ ሁለት መንታ መንገድ እንደሚያሳይ የመልኮት ሰው መሆን የመጀመሪያው ቃልም ስጋ ሆነ የሚለውን ማብራራት ሊሆን ይችላል። ሁለተኛው ደግሞ የመለኮት አገልጋይ ለመለኮት የሚመች ሰው ለሱ ታዛዥ መሆን የሚልም ሐሳብ ይሰጣል። ይሄ የዋለኛው ሐሳብ ቃልም ስጋ ሆነ በሚለው ውስጥ የተያዘ ነው። ቃልም ስጋ ሆነ የሚለውን ከሆነልን ኢየሱስ ሰው መሆን በጣም ቀላል ሁለተኛው ጥይት ነው። ስታውቀው ይሰራል ማለት ነው። ስታውቀው እኔን እንደሰራይ ማለት ነው። እግዚአብሔርን ማወቅ ነው ከውድቀት ያነሳል የሰይጣን ባሪያ ከመሆን ያነሳል። ስለዚህ እሱን ሳውቀው የሱ ክብር በኔ ላይ ሲያበራ እሱን መስላለሁ አይደለ? ሙሴ ፊቱን ሸፈነኮ ይላል። ለምን? የእግዚአብሔር ክብር ያበራ ስለነበረ ትኩር ብለው ማየት ሲያቀታቸው መሸፈኛው ስዶ ሸፈነ ይላል። ለእግዚአብሔር ክብር ያበራል እኛ ስናውቀው። አሜን። ሳናውቀው በስሚ ልንተርከው ስንችል ነው ግራም እናጋባው ሰዎችን። አውቀነው سنናገር ግን ራሱ ነው የሚገለጠው በእኛ። ስለዚህ ይሄን ሁሉ ይላል ይሄ መጽሐፍ። መጽሐፍ በጣም ግሩም በሆነ መልኩ ነው የጻፍከው። አላማዎች አሉት። አላማዎቹ ላይ እናነሳለን። በተለይ ሁለቱ አላማዎች እኔንም ወደዚህ እንድጋብዝህ ካደረገኝ ነገር በተለይ ሁለቱ በጣም አስፈላጊ ናቸው። ግን ላንሳለ አንዳንድ ሐሳቦችን ተመልካቾችም እንዲነጋገሩባቸው። አንዳንዶቹ በተለይ ሚዲያም ብዙ የሚሸፍናቸው ስለሆኑ ከክርስቶስ ኢየሱስ ማንነት ጋር ተያይዞ አንድ ሁለቱን እናነሳለን። ከዛ በፊት ግን የአምላክ ሰው መሆንን ማተኮር ዋናውን ነገር ዋና ነገር አድርጎ መያዝ ነው በተባለው ቁም ነገር መሰረት የሰው ነፍስ ዋስትና ነው ብላስ ቀምጣል። የኔ ጥያቄ እናንተ እንዳልከው ዋናው ነገር ዋና ማድረግ ከሆነ አሁን ቤተክርስቲያን ይሄንን እውነት ዋና አርጋ ይዛለች ወይ? መድረኮቻችን የጌታ ኢየሱስ ክርስቶስ ማንነት የሚነገርባቸው ናቸው ወይ? አንዳንድ ጊዜ ስለ ኢየሱስ ነው ማንሳት የሚባሉ ንግግሮች አሉ። ግን ኢየሱስ ራሱ አንተ በመጽሐፍ ግሩም አርገህ እንዳስቀመጥከው በትንቢት ውስጥ የነበረው የተነገረው አለ። በአካል ወርዶ በወንጌላት ውስጥ ምናገኘው አለ። ከዛ ደግሞ በሐዋርያቶቹ በግልጠት ውስጥ በጻፋቸው ውስጥም ደግሞ የተተረከው ደግሞ አሁን በክብር ባብቀኛለው ማለትና እነዚህን ሁሉ በአግባቡ መስጠት ነው ያምናለው ነው በግልህና ይሄን ነገር ታያለህ ወይ? ዋና ነው ወይ? መድረካችን በጌታ በኢየሱስ ክርስቶስ ወንጌል ማንነት ላይ ያተኮረ ነው ወይስ ይሄንን አሳልፈን? ጤናማ ቤተክርስቲያናት በትክክል ያነሳሉ። ግን አንዳንድ ቦታ የተሸቃቀጠ ነገር አለ። የተሸቃቀጠው ነገር የመጣው የግል ጥቅማቸውንና ክብራቸውን ከመስቀደሙ አገልጋዮች የተነሳ ነው። መቼም ለነዚህ ሰዎች እግዚአብሔር ምሕረት ያደርግላቸው አይናቸውን ያብራ ከመለት በቀር ምንም ስለነሱ ብዙ ማውራት አልፈልግም። የነሱ ጥቅምና ፍላጎት የእግዚአብሔርን ክብር ከሸፈነ ጠፊ ስራ ነው የሚሰሩት። በእግዚአብሔር ፊት አመድ ሆኖ የሚቀር ነገር ነው። ለምን? በክርስቶስ የፍርድ ወንበር የሰራነው ስራ ይመረመራል። የአይኖቹ ሽፋሽፍት የሰውን ልብ ይመረምራሉ ሚል ተጽፏል። እግዚአብሔር ሐሳባቸውን ያቃል። የነዚህ ሰዎች ራስን ማግነን የራስን ጥቅም ተኮር ገበያ ተኮር መሆናቸው በጥቂቱ እያቀለመ ነው። ወደ አብያተ ክርስቲያናት አንዳንድ ጊዜ በአንዳንድ አገልጋይ በአንዳንድ የተታለለ ሰው መግባቱ አይቀርም። ያ እየተንቦራጨቀ ዘሎ እንደሚመጣው ውሃ ማለት ነው። ያ ነው እንጂ አባ ጤናማ አባ ተክርስቲያናት ኢየሱስ ክርስቶስን
በበላይነት ጠብቀው ይገኛሉ። አንዳንዶች ብዙ ጊዜ መድረኮቻችን የዳዊት ዝማሪዎች ላይ ያተኩራሉ ወይም የሙሴ ታሪኮች ላይ ያተኩራሉ ወይ የብሉይ ታሪኮች አከባቢ በጣም ይዳስሳሉ የሚል ነገር ያነሳሉ። አንዳንዶች እንዲያውም ከክርስትና ይልቅ ይሁዲነት እንዳይታይባቸው የሚሉ ነገሮችም ያነሳሉ። የክርስትና መሰረት ከሆነው ትምህርት ይልቅ ጊዜያዊ መልክቶችን ከማንሳት አንጻር የሚናገሩት ነገር አለና አንተ ደግሞ ትላንት ስትናገር ደስ ያለኝ ነገር አለ። ለምሳሌ ስለ ቤተክርስቲያን ተራማጅነት እውነትን እየገለጡ ስለመሄድ ቤተክርስቲያን ይሄንን እውነት ካጣች ብለሃል መቀንጨር ወይም ደግሞ ካልሆነ ደግሞ እስከ መሞት የሚያደርስ ነገር የሚል ነገርና ይሄን ነገር እንዴት ታስተያየዋለህ? አዎ እንግዲህ ቀደም እንደነገርኩ ይሄ ራስ ተኮር ገበያ ተኮር ወንጌልን እንደው ለነዚህ ፍላጎቶች መጠቀሚያ የማድረጉ ዘመቻ ተጧጥፏል። በአሁኑ ጊዜ ጌታ የት ጋር ያቆማል? እኔ ለዚህ ነገር እየጸለይኩ ነው። ይሄ ነገር እግዚአብሔር ቢያቆመው የሚል ፍላጎት አለኝ። አደጋ ነው ለቤተክርስቲያን፣ ያናጋል ቤተክርስቲያንን፣ መሰረቷን የሚሰረስር ነገር ነው። ግን ብዙ ቅዱሳን ደግሞ እየነቁ ስለሆነ እግዚአብሔር ያስወግደዋል። ከኛ ጋር ነው እግዚአብሔር የሚያስወግደው ይሄን ነገር። እኛ ፓሲቭ ሆነን እኛ ምን ቸገረኝ ስንል አይደለም፣ በትክክል ልንዋጋው የሚያስፈልግ ነው። ሐዋርያው ጳውሎስ እነዚህን ሰዎች ተዋግቷል፣ ለጥቅማቸው ሲሉ ክርስቶስን ይሰብኩታል። ጢሞቴዎስን ግን ምን አለው? ራሱን ክርስቶስን ብሎ የተሰማራ ሰው እንደሆነ ይለየዋል። ጢሞቴዎስን ምንም ጥቅም ማግኛ አላደረገም ክርስቶስን። ልክ ከጳውሎስ ሊሰዋለት ነው፣ ለወንጌል ለክርስቶስ ልትሰዋለት መፈለግና ክርስቶስን ብለህ ጥቅም ማምረት በጣም ሰማይና ምድር የማይገናኙ ሀሳቦች ናቸው። ስለዚህ እግዚአብሔር ይሄ ቤተ ክርስቲያናትን ከዚህ ሙሉ ለሙሉ ነፃ እንዲያወጣ መጸለይም መስራትም አለብን ብዬ አስባለሁ። እየተከታተላችሁ የምትገኙት ኪያሾው ነው። በመግቢያ ላይ እንደነገርኳችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ፕሮግራም ነው። ዛሬ ከመጋቢ ጌዲዮን ተስፋዬ ጋር ልዩ ቆይታ እያደረግን ነው። ስለ ህይወቱ፣ ስለ አገልግሎቱ እያካፈለን ነው። እግረ መንገዳችንን ደግሞ የመለኮት ሰው በመሆን የሚለውን ይህንን ግሩም መጽሐፉን አስመልክቶ አንዳንድ ሀሳቦች እያጫወትን ነው ያለው። ከአፍታ ቆይታ በኋላ ተመልሰን መጽሐፉንም ህይወቱንም በተለይ ደግሞ በዋናነት ልናነሳው የምንፈልገው መዝጊያው አካባቢ ያለ ጉዳይ ስላለ እስከ መጨረሻ እንድትከታተሉ አደራ ማለት ፈልጋለሁ። አብራችሁ ቆዩ። ከሐሰት ጋር የሚያነሳው ጉዳይ አለ። ወደሱ ምናልባት ጊዜ ካገኘን እንመጣለን። ግን የአንተ የመጽሐፍ ዋና ዓላማ በተለይ የመለኮት ሰው መሆኑ የክርስቶስ ኢየሱስ ሰውነት ላይ ስለሆነ አንድ ያነሳው ሀሳብ ነበር፣ እሱን ባነሳልህ ደስ ይለኛል። ገጽ 141 ላይ ቃል ስጋ ሆነ በሚለው በምዕራፍ 33 ላይ እና ጠቃሚነቱ ሁለንተናዊ የሆነውን ያህል ብዙ ተቃውሞ የገጠመው ሆኖም ግን ያልተበገረው በተራው ስነ አመክንዮ ዘንድም ቅቡል የሆነው እንዲህም ለመሆን ለምን አስፈለገ ተብሎ የተጠለጠለ ከዚያም አልፎ በብዙዎች ዘንድ ሊሆን አይችልም ተብሎ የተካደ ሀቅ የአምላክ ሰው መሆን ነው የሚል ነገር አንስታል። እና ይሄ ለምን ሆነ? በተለይ እኔ ስለ ግልጠት እንድታነሳልኝ ነው። ምክንያቱም የአምላክ ሰው መሆን አብረውት የሚፈልግ ጉዳይ ይመስለኛል። እንግሊዝኛ የምንጠቀመው ቃል አለ አደለ? ሬቨሌሽን የምንለው ነገር እና የሆነ ከዛ ጋር ይመስለኛል። እና ብዙዎች ምናልባት በመደበኛው እይታ ስለሚያዩት ነው ይህ ክርክር መነሻ የሆነው እስከ ዛሬም ድረስ የመነጋገሪያ የሆነው። አንተም እንዳነሳው ለምንድን ዋናው የሰይጣን ትልቁ ስራ ክርስቶስን መሸፈን ነው። እሱ ከተገለጠ ሰው ይድናላ። እሱን ካወቀ እኮ ላይድን አይችልም ሰው። እሱን ካወቀ ላይቀደስ አይችልም። እሱን ካወቀ የእግዚአብሔር ሙላት እኮ በእርሱ ነው ያለው። ሁሉን ጥበቡን ሁሉ እግዚአብሔር ያደረገው በክርስቶስ ነው። ሰው ክርስቶስን አወቀ እንደ ማንነቱ አመለከው ማለት በቃ እኮ አለቀለት፣ ተጠናቀቀ። የመጨረሻው የሰው ትልቅ ግብ ክርስቶስን ወይም እግዚአብሔርን ማወቅ ነው። የመጀመሪያው የሰይጣን ሽፋን ነው፣ መጋረድ ነው። የእስራኤልን ልጆች ከእግዚአብሔር ሊያጠፋቸው ችሏል አይደለም? ምርኮ እኮ የመጣባቸው ከዛ የተነሳ እስካሁን ያሉበትን መከራ ያመጣው እግዚአብሔርን አለማወቅ ነው። በተለይም ክርስቶስን
አለመቀበላቸው በእስልምና ያለው እንኳን ነቢይ ነው ተራ ሰው ነው ይላሉ። እነሱ ግን ታሪኩን ሁሉ ክደው ክርስቶስ የሚባል ነገር የለም ብለው ክደውታል። ከመከራቸው አንዱ ይሄ ነው። ስለዚህ እግዚአብሔርን ማወቅ ሁሉ በሁሉ ነው። ያንን መሰወር ደግሞ የሰይጣን ስራ ነው። የሰይጣንን ሐሳብ ተቀበሉና ሰዎች ክርስቶስን እንደ ተራ ሰው እንደ ተራ የታሪክ ሰው መቁጠር ጀመሩ። ይሄ ለዘላለም ጥፋታቸው ምክንያት ነው። ለዘላለም ይጠፋሉ እነዚህ ሰዎች። ልናለቅስላቸው ይገባል። እኔ አሁን እየዳበረ የመጣው እግዚአብሔርን ላላወቀው ዓለም እኔ እኮ ሄጄ አልደርስም፣ ግን መጸለይ ይችላሉ። ጃፓን መድረስ አልችልም፣ ቻይና መድረስ አልችልም። እንደው አንዳንዴ ብሄድ እንኳን ምን አረጋለሁ ታዝቤ ከመምጣት በስተቀር። ብጸልይ ግን እግዚአብሔር መጋረጃውን ሲሸፍን ለብዙ ሙስሊሞች ኢየሱስ ክርስቶስ በህልም እንደሚገለጥላቸው ለቡድሂስቶች፣ ለማኦይስቶች ሁሉ ራሱን መግለጥ የሚችል ክርስቶስ ነው። የክርስቶስ መሰወር ጥፋት ነው። የክርስቶስ መብራት ደህንነት ነው። ስለ ደህንነት ስታነሳልኝ መለስበታለሁ። እግዚአብሔርን ስለማወቅ ያነሳኸው ሀሳብ ስላለ እግዚአብሔርን ማወቅ በክርስቶስ መሆኑን የተናገርከው ክፍል ስላለ ሰሞኑን ሚዲያ ላይ ስለ ደህንነት ሲነገር በተለይ አንድ ሰው ስላሴን ካላወቀ ካልተረዳ ድነቱ አጠያቂ ሊሆን ይችላል የሚል ሀሳብ ሰምቼ ነበር። እግረ መንገዴን የመጣልኝ ጥያቄ ነው። ወደ ዋናው ነጥብ መለሳለሁ። ያን ማወቅ ተገቢ ነው? ምን ያሎቻችንስ በጥልቀት እናውቃለን የስላሴን ትምህርት ለድነታችን ዋና ነገር ከሆነ ብዬ። በነገራችን ላይ ስላሴን ማወቅ እኮ ክርስቶስን ማወቅ ነው። ምክንያቱም አብንም መንፈስ ቅዱስንም የተረከልን ማን ነው? ኢየሱስ። አዎ፣ ከአባቴ ተልኬ መጥቻለሁ። እኔ የአባቴን ፈቃድ የአባቴን ትምህርት ነው የማስተምረው ከራሴ አይደለም ሲል አብ እንዳለ በደንብ አሳይቶናል። ስለ መንፈስ ቅዱስ ደግሞ ምን አለን? እኔ እሄዳለሁ፣ አብ መንፈስ ቅዱስን ይልክላችኋል። መንፈስ ቅዱስ ደግሞ ዓለም የማያውቀው በእናንተ ውስጥ ለዘላለም የሚኖር አጽናኝ ነው ብሎ ስለ መንፈስ ቅዱስ ነግሮናል። ጨምሮም እንዲህ አለ፣ ወልድ ሊገልጥለት ከሚፈቅድ በስተቀር አብን የሚያውቅ የለም ይላል። አብም ደግሞ ካልገለጠለት ክርስቶስን ራሱን ለደቀ መዛሙርቱ የገለጠው ማን ነው? የሰማዩ አባቴ ነው የገለጠልህ ጴጥሮስ። በዚች እውቀት ላይ በዚች አለት ላይ ማለት ነው ቤተ ክርስቲያንን እሰራለሁ አለ። ኢየሱስ ክርስቶስ በታወቀበት ሕይወት ላይ ቤተ ክርስቲያን ትቆማለች ማለት ነው። ያ ሰው ቤቱ ይሆናል ማለት ነው። ሲሰባሰቡ ደግሞ ትልቅ አካል ቤተ ክርስቲያን ትፈጠራለች። ክብር ለእግዚአብሔር ይሁን። ስለዚህ ስላሴን የምናውቀው ኢየሱስን ስናውቅ አባቱንም ያሳውቀናል፣ መንፈስ ቅዱስንም ያሳውቀናል። ስላሴን ካላወቀ አይድንም የሚለው በአንድ በኩል እውነት ነው። በአንድ በኩል ግን አንድ የሆነ ግብ ያለው አነጋገር ነው እንጂ ሰው ኢየሱስን ካወቀ አውቶማቲካሊ ነው ስላሴን የሚያውቀው። ስላሴ ሊሰወርበት አይችልም። እውነት ኢየሱስን ያገኘ ሰው አብም መንፈስ ቅዱስም አብረው ነው ያዳኑታ። ደህንነት እኮ የስላሴ ስራ ነው። ስለዚህ ስላሴን ሳያውቅ አይድንም ምንም ትርጉም የሚሰጥ አነጋገር አይደለም። ኮንፊውዝድ የሆነ አነጋገር ነው። እዚህ ጋር ልመልስህ ወደ ዋናው ጉዳይ የተገናኘንበት በተለይ አንደኛው ምዕራፍ ላይ እግዚአብሔርን ማወቅ በሚል ስለ ይሄ መጽሐፍ ቅዱስንም ፕሮግረሲቭ ሬቨሌሽን የምንለውን ነገር ቆንጆ አስቀምጠሃል። በደንብ ጥሩ ተርከህልናል ለማለት ያክል ነው። እና እዛ መካከል የመጀመሪያው አካባቢ ላይ ስለ እግዚአብሔርን ማወቅ አስቀምጠሃል። እና እግዚአብሔርን ማወቅ አሁን አንተ ባልከው መሰረት ነው። እግዚአብሔርን ማወቅ ክርስቶስን ማወቅ ነው የሚል ነገር ስላስቀመጥክ፣ እግዚአብሔርን ማወቅ እንግዲህ ሁለት ዳይሜንሽን አለው። አንድ ሊገለጥልህ ይገባል። ሁለት ቃሉ አለ። ቃሉን በነቢያት በሐዋርያት። በነገራችን ላይ የእግዚአብሔር ቃል ሰዎች መጽሐፍ ቅዱስ አድ ነው ቢያጠፉት አይጠፋም። የእግዚአብሔር ቃል በሰማይ ይኖራል ይላል። ዳይናሚክ ነው የእግዚአብሔር ቃል፣ ከጽሑፍ ያልፋል። እንዴ በሰዎችም ኔቸር ውስጥ እኮ አለ የእግዚአብሔር ቃል፣ አይተገብሩትም። በህሊናቸውም እኮ አለ። እንደውም ወንጌል ላልሰሙት እንዴት ይፈርዳል ስንል በህሊናቸው
ይፈርድባቸዋል ይላል። እግዚአብሔር ተከክል ነው። ስለዚህ የእግዚአብሔር ቃል በውስጥ እምትረዳው የእግዚአብሔር ነገር ከቃሉ ጋር መቅጠም አለበት፣ ከተጻፈው ቃል ጋር። ማየም ልትሆን ትችላለህ፣ ሄደህ ግን በጉባኤ ውስጥ ታገኘዋለህ። የክርስቶስ አካል ውስጥ ስብከት አለ፣ ትምህርት አለ። እሱ ያንን የማይለወጠውን ቃል እኮ ነው የሚያበራልህ። እንደገና ያበራላል። ስብከት አያቆምም። ያበራል። ስለዚህ የቃሉም መሰረት አለው፣ በውስጥህም የምትረዳው ነገር አለ። እግዚአብሔር ሁለቱን አሟልቶ ነው የሚያደርገው እንጂ በአንደኛው ጎን አትሄድም። ህልምና ራእይ ላይ ከታመንክና መጽሐፍ ቅዱስ ከተውክ ሰይጣን ወደ ስህተት መገለጥ ይመርሃል። ህልምና ራእይ መንፈስ ቅዱስ የሚሰራውን ደግሞ ትተህ ቃሉ ላይ ብቻ ብትል ያለ መንፈስ ቅዱስ ቃሉን ልትረዳው ሊገለጥልህ አይችልም። አእምሮ ብቻ አይደለማ፣ አእምሮህም የመንፈስ ግልጠትም አብሮ መዋሃድ አለበት። ይሄ ነው አስተማማኙ መገለጥ፣ ይሄ ነው። ስለዚህ ቃሉን መያዝ አለብን፣ ከቃሉ ጋር ደግሞ መንፈስ ቅዱስን መያዝ አለብን። ይሄ ነው ለትክክለኛ ህይወት መሰረት የሚመራን የሚል ነገር እያነሳ እንዳለ ያለው። አንዳንድ ሰዎች ይሄ ስለ ክርስቶስ ስለ ቃል ስጋ መሆኑን በደንብ የሚተነትን ማንነቱን በደንብ በግልጽ የሚያስቀምጥ መጽሐፍ ስለሆነ መነሳት አለበት ብዬ ከማነሳቸው ሀሳቦች አንዱ አንዳንድ ሰዎች ሲናገሩ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያነሳሉ እና በበቂ ደረጃ ትምህርቶች ተዘጋጅተው ተሰድረው የተቀመጡባት ቤተክርስቲያን ናት በዚህ ዘርፍ ብለው ይናገራሉ። ከሚያነሱት ነገር ግን አንዳንዱ እውቀቶቹና ትምህርቶቹ ግን በቀሳውስቱና ከፍ ባሉት ካህናቶቹ ዘንድ ብቻ መሆናቸው በምዕመናኑ ዘንድ በደንብ በጥልቀት አለመኖሩ ክፍተት እንዳለው ይጠቅሳሉ። ይህንን ማነሳልህ ይህንን የሚተቹ በእኛ በኩል ያሉ በወንጌላውያን አካባቢ ያሉ ሰዎች ስለሆኑ ነው ይህን ጥያቄ ማነሳልህ። ይሄ በእርግጥ በእኛስ መካከል አይታይም ወይ? ምክንያቱም አሁን አንተ እንደዚህ እንደሰደርክልን አይነት በርካታ ስነ መለኮት መምህራን ይሄንን እውነት በደንብ በቅጡ ተረድተው ያስተምራሉ። ግን በተራው አማኝ ተራው የሚለውን በቅንፍ ይዘህልኝ በትህትና በተራው አማኙ ዘንድ ግን ይሄ እውቀት በጥልቀት ይገኛል ወይ? በዚህ መጠንስ እየተረዳ ነው ወይ ክርስቶስን የሚል ሀሳብ አለ። እንግዲህ ወደ ኦርቶዶክስ ተዋህዶ ልመለስና እዛ ያለው ከስህተቶች አንዱ ተራው ምዕመን መጽሐፍ ቅዱስ እንዲያነብ በፍጹም አያነሳሱትም። እኛንን የምንተረጉምልህ ስልጣን የተሰጠን ለመተርጎም እኛንን የሚል ሀሳብ አለ። ይህ በጣም የተሳሳተ ሀሳብ ነው። እግዚአብሔር ለእኛ የክህነት ሹመት እና ተራ ተብሎ የሚያደላው ነገር የለም። እግዚአብሔር የሰውን ፊት አይቶ አያደላም። ከተሾምክ ካህን ሆነህ ለህዝቡ ለማገልገል ለህዝቡ ለመግለጥ እንጂ ከህዝቡ እንትን ለመሰወር እጅህን እያሳምክ ራስን ገናና አርገህ ለመኖር አይደለም። ቅድም ያልነው ይሄ ራስን የማሳወቅ ነገር እኮ አለ ማለት ነው። ትልቁ ስህተት ይሄ ነው። መጽሐፍ ቅዱስ አንብቡ ሲባል የተገኘ ጳጳስ ወይም ካህን ካለ እኔ በፍጹም የለም። እነሱኑ ጥገኞች አድርገው ነው የሚያስቀሯቸው። ይሄ የክርስቶስ አሰራር አይደለም። ተራው ሰው መንፈስ ቅዱስ ተሰጥቶት እግዚአብሔርን ያውቃል። እኔ ፓስተር ሐዋርያ ልሆን ተራው ሰው ከእኔ እኩል ወራሽነት ተሰጥቶታል። በክርስቶስ ነው እግዚአብሔር የሰራው፣ በሰው አይደለም። ሁላችን እኩል አገልጋዮች እንጂ ሊቀ ሊቃውንት ልንባል የሚገባን ሰዎች የለንም። የእውቀቱ ሙላት ያለው በመንፈስ ቅዱስ እጅ ነው። መንፈስ ቅዱስ አጠመቀህ ማለት እግዚአብሔር ለስራው ሾመህ ማለት ነው። ለስራው ከሾመ ከጓደኞች ጋር መተባበር ነው እንጂ ያለብህ ባሪያም አይደለም ጌታም አይደለም። በቃ እግዚአብሔር ቀጥሎ ምእመን አገልጋይ ነው ያደረግህ፣ ባሪያ ነው ያደረግህ እንጂ ሹም አይደለም ያደረግህ። ይህን በማቴዎስ ሃያ ላይ ጌታ በዓለም የሚሾመው በፖለቲካ የሚሾመው ሊጠቀም ነው ሊከበር ነው፣ በእናንተ ዘንድ እንዲህ አይሁን፣ ባሪያ ሁኑ። ዝቅ ብሎ የሚያገለግለው ከሁላችሁ ይበልጣል። ይህም ፕሪንሲፕል ሽረው ነው መከራ የሚያዩት፣ እጅ እያሳለሙ የሚሞቱት ክርስቶስ ያድናል ሳይሉ መዓት አማላጅ ደርድረው። የሌለ እኮ ነገር ነው። እማያድነውን ያድናል እያሉ
ለጥቅም ሲባል ለሆድ ሲባል እነሱ ለደነገጉ ስርዓት ሰው የደነገገውን እግዚአብሔር አይቀበልም። እውነትን ሊደነግግ ልጁን ልኳል። ተጨማሪ ሰው የለም። ከኢየሱስ ክርስቶስ ባሪያ እንጂ ጎን ሆኖ አማካሪ የለውም እግዚአብሔር። ኢየሱስ ክርስቶስ ብቻ ነው የመዳንን ነገር ለዓለም የሚሰጠው። ታዲያ ከዚህ አንጻር እኛስ መካከል ይሄ ነገር አይታይም ወይ የሚል ነገር ይነሳል። ወደ ቀደሙ ለመልስ ይሄ ለሆዳቸው ሲሉ ለእግዚአብሔር ክብር ሲሉ የሚያወናብዱ ሰዎች ናቸው። እነሱ ደግሞ ዶክትሪን የላቸው ተለጣፊ ነገሮች ናቸው። ሕያዋን እውነተኛ ቤተ ክርስቲያናት የሚሉትን ነው የሚሉት። ለጥቅማቸው ሲሉ ብቻ ነው ዲቬት የሚያረጉት። ስተትም ስላላስተማሩ ማመስገን አለብን። በአንድ በኩል ስተት ቢያስተምሩ እኮ ህዝባችንን ይቆሉት ነበር። ሆዳቸው ነው የነሱ አምላክ የሆነው። እግዚአብሔር ከዛ ይገላግላቸው። ምእመናኖቹስ በዚህ በጠል ይረዳሉ ብለን ማለት እንችላለን? ኢየሱስ ክርስቶስን ሰፊው ክርስትና ያልተረዱ ሰዎችን አከማችተዋል። ቅድም በመልህ ሆዳቸውን በሚያስቀድሙት ነቢያት ዙሪያ ሰዎች ተሰብስበዋል በብዛት። እነዚህ ነቢያትን የሚሉ ራሳቸውን የሚቀቡ ሰዎች ትልቁ ስተታቸው አሁንም እኛን እንትን በሉ ወደሚል ከፊል ይሄዳሉ። እኛን አድምጡ። የሚያሳዝን ነገር ልንገር፣ ሰርግ ሄደው የእነሱ ነቢይ ሰብካል የተባለ ሰዎች ሌላውን ክርስቲያን መስማት አይችሉም። ነቢያችን የለም ብለው ተጠቃቅሰው ይወጣሉ። ጉባኤውን ትተው የክርስቶስ አካል ውስጥ መግባታቸውን አላመኑም ማለት ነው። እነዚህ ሰዎች በዚህ መንገድ ከሄዱ መጥፎ ነው። ለምን? የዳነ ሰው ሁሉ የክርስቶስ አካል ነው። ይሄ ቤተ ክርስቲያን ይሄ ቤተ ክርስቲያን የምትለው ለመያዣነት እኮ ነው ክርስቶስ የሚጠቀምበት። ዋናው የእሱ ማዳን ነው። እነዚህ ሰዎች ግን እንዲህ ለመገንጠልም ይፈልጋሉ። እየፈሩ ነው። ለምን? ምእመኑ ግንኙነት አለው እርስ በርሱ። ልትለያየው አትችልም። ስለዚህ የትም ሄዶ እውነትን ይሰማል። ይሄን ግን አይፈልጉትም። ለምን? የነሱ ጥቅም። ስለዚህ ክርስቶስ ላይ ግን ማተኮር ያለብን ወደ እውነት መረዳት የምንችለው እሱ ላይ ነው የሚል ነገር ይመስለኛል እያነሳልኝ ያለው። በተለይ አከራካሪ ከሆኑ ጉዳዮች ሚዲያም ከሚዳሰሳቸው ነገሮች አንዱ የጌታ የኢየሱስ ክርስቶስ ቅድመ ዓለም ልጅነት ነው። በአንተ መጽሐፍም ላይ በደንብ ተተንትኗል እና እሱን እንድታነሳልኝ ብዬ ነው። ክርስቶስ እንግዲህ ለዘላለም ያለና የሚኖር ነው። በዚህ ጊዜ መኖር ጀመረ የሚባል ሳይሆን ጋድ ሄድ የምንለው መለኮት ነው። መለኮት ማለት ሁልጊዜ ያለ ነው። አይፈጠርም፣ ጅማሬና ፍጻሜ የሌለው ማለት ሁልጊዜ አለ። ይህንን እንግዲህ የሰው እንዴ ከየት መጥቶ ነው ሁልጊዜ የሚኖረው ይላል አእምሯችን። ይሄ የኛ አእምሮ ነው። ግድ የለም አእምሯችን ለእውነት ለእግዚአብሔር እውነት ካልተሸነፈ ክርስቲያኖች አይደለንም እኮ። ራሽናሊቲያችን የእግዚአብሔር እውነት ኦቨር ሩል ሊያደርገው ይገባል። ክርስቶስ ዘላለማዊ ነው ማለት ሁልጊዜ አለ። ሁልጊዜ ከመኖሩ ሌላ በስራው ውስጥ ስጋ ሆኖ እስኪመጣ ድረስ የእግዚአብሔር መልአክ ተብሎ ይሰራ ነበረ። ለምሳሌ ለአብርሃም ሲገለጥለት ሰዋልኝ አለው። አብርሃም ፈቃደኛ ሆኖ ሊሰዋ ሲል እግዚአብሔር አስቆመው። መልአክ ይላል እኮ የእግዚአብሔርን መልአክ ለእኔ አንድ ልጅን አልከለከልክም፣ ስለዚህ እየባረኩ ባርካለሁ ብሎ ያለውን ሁሉ አለው። ምን ማለት ነው? ያ መልአክ እኔ እግዚአብሔር ነኝ ደግሞ ይላል። ማን ነው ታዲያ ይሄ መልአክ የተባለው? በመልአክ መልክ የተገለጠው ክርስቶስ ነው። ለዘላለም የሚኖር አይደለም መልአክ። መልአክ የእግዚአብሔር መልአክ ተብሎ ዘላለማዊነትን ወስዶ አምላክነትን ወስዶ የተናገረው ክርስቶስ ኢየሱስ ነው። ይህንን ከሚያነሱ ሰዎች መካከል የሚጠቅሱት ነገር አለ። ከመዝሙረ ዳዊት ከዳዊት ትንቢታዊ ዝማሮች መካከል አንተ ዛሬ ልጄ ዛሬ ወለድኩህ የሚለው የመዝሙር ክፍል በማንሳት ልጅነቱ ከትንሣኤ በኋላ ብለው የሚያስተምሩ ሰዎች ይገጥመዋል በእንደዚህ አስተምሮ መካከል። እና አንተ መጽሐፍ ውስጥ ግን ልጅነቱ አስቀድሞ የነበረ ነው የሚል ነገር አለና ይህንን እንዴት? አዎ፣ የኢየሱስ ክርስቶስ የአብ ልጅነት ዘላለማዊ ነው። ዘላለም እንደመኖሩ ሁሉ ዘላለማዊ ነው። ምን ማለት ነው? በእግዚአብሔር ዘንድ በአብ ዘንድ ያለ ዘላለምን እኩል ከእርሱ ጋር የኖረ ጊዜው ሲደርስ ግን
መጥቶ ከሰው ተወልዶ ሰው የሆነ ማለት ነው። ልጅነቱ ዘላለማዊ ነው ማለት ነው። የተፈጠረ ነገር አይደለም። ሁሉ ጊዜ የአብ ልጅ ነው። እንግዲህ በስጋ ከወሰነው ነው የማይገባን። ለምን አሁን እኔ ልጆች ከኔ በኋላ ነው የኖሩት? እኔ ደግሞ ሳልፍ እነሱ ጥቂት ይኖራሉ፣ እነሱም ያልፋሉ። በእግዚአብሔር ዘንድ ማለፍ የሚባል ነገር ስለሌለ ዘላለማዊ ልጅ ነው። ይሄ እንግዲህ የሥላሴ ትምህርትና ምስጢር ነው። ምስጢር አንተ መጽሐፍም ውስጥ ካየውትና ጥሩ አርገ ከገለጽከው ነገር አንዱ አንድያ ልጁ ላከ ሚለው የነበረ መላእክን ስለሚያሳይ ነው። ጅማሬን አያሳይም እዛ ጋ እና ከዛ አንጻር መረዳት አለብን የሚል ነገር አንስታልና ተመልካቾች እንዲያነቡት መክራቸዋለሁ። ከዛ ጋር አያይዘህ ያነሳኸው በተለይ ደግሞ ይሄ የስጋ መንሳት ጉዳይ እሱም ራሱ እንደዚሁ አከራካሪ ሆኖ በቤተ ክርስቲያን ውስጥ አለ። እኛም አካባቢ አንዳንድ ጊዜ ይቅርታም የሚጠየቅበት ጉዳይ አለ። ሰዎች ካስተማሩ በኋላ ተመልሰው አይ ይሄን ነገር ይቅርታ ብለው ተመልሰው የመጡበትም ሁኔታ ነበርና ከእናቱ ከቅድስት ድንግል ማርያም ስጋ አልነሳም የሚሉ አስተምሮቶች አሉ። ምክንያቱም ይጸልይልሻል የሚለው ሀሳብ ከእሷ ጋር እንዳይወስድ ስለሚያደርግ የሚል ነገር አለ። አንተ መጽሐፍ ላይ ግን ትክክለኛው ስጋ ነስቷል የሚለውን ሀሳብ ይይዛል የሚል ነገር አለና እሱን እንድታጫውተኝ። በገላትያ ምዕራፍ አራት ላይ እግዚአብሔር ልጁን ላከ ብሎ የሚናገርበት ሁለት ነገሮች ተጠቅሰዋል። ከሕግ በታች የተወለደውን ይላል። ምን ማለት ነው? ከሕግ በታች ሲል የተፈጥሮ ሕግ ማለት ነው። የተፈጥሮ ሕግ ማለት አንድ ልጅ እንዴት ይፈጠራል በእናቱ ማኅፀን ስንል የተፈጥሮ ልጅ ከአባት ዘር መገኘት አለበት። ሴት ብቻዋን አትወልድም። ከአባት ዘር ከተገኘ በኋላ በእናቱ ማኅፀን እሷ ከምትመገበው በእትብት ተቀብሎ 9 ወር ያድጋል። ተፈጥሮን ጠብቆ በ9 ወሩ ይወለድና ከዛ በኋላ ደግሞ እንደተወለደ በተአምር አያድግም። ጠብቆ 10 ዓመት 20 ዓመት አሁን ጎለመሰ፣ ከዚህ በኋላ አረጀ ብለን እንደኛ እንግዲህ ማርጀት ይጀምራል ማለት ነው። ከሕግ በታች የተወለደውን ሲል ይሄን ማለቱ ነው የእግዚአብሔር ቃል። ማንኛውም ሰው የሆነው ተአምር አንድ ብቻ ነው። ከወንድ ዘር አልተወለደም። ንጹሕ የሆነች ድንግል ነች ማርያም። መልአኩም ይሄንን ነው ለመንገር የፈለገው። እሷም ግራ ገብቷት ነበረ። ይቺ ንጹሕ ልጅ ምን አለች? ወንድ አላውቅም፣ ግብረ ሥጋ ፈጽሜ አላውቅም፣ እንዴት ይሆናል አለች። በጣም ትክክል ጥያቄ ነው። ተወልዳለች ሲባል ማግባት አለባታ በሕግ። ይህን አላረገችም እና ማርያም ጠየቀች። መልሶ የሚያስደንቅ ነው። የልዑል ኃይል ባንቺ ላይ ይመጣል፣ መንፈስ ቅዱስ ይጸልልሻል። የጸለላት እሷም አዳም ነችና አዳማዊነት ወደዚህ ወደ ቅዱሱ የእግዚአብሔር ልጅ እንዳይተላለፍ ለማድረግ ነው እንጂ ሥጋ ከእርሷ እንዳይነሳ አይደለም። በተፈጥሮ ሕግ መሠረት ያ የተጸነሰው ሕፃን ያለ ወንድ ዘር የተጸነሰው በድንግልና የተጸነሰው ክርስቶስ ኢየሱስ በተፈጥሮ ነው። አለበለዚያማ ሰው አይሆንም። ሰው ካልሆነ ደግሞ ሊዋጀን አይችልም። ሰው ካልሆነ ሊዋጀን እንደማይችል ሟች ሰው ሊያደን እንደማይችል በደንብ ተዘርዝሮ። ከዚህ ጋር ግን የሚነሳ ሀሳብ አለ። አሁን ስለመጣለኝ ብናነሳው ደስ የሚለኝ የእናቱ የቅድመ የጥንት አብሶ ጉዳይ ከዚህ ጋር ተያይዘው ይነሳል እና ይህንን ምናልባት መዳሰስ ካለብን ምናልባት እንድትመለከተው ነው። እሷ ንጽሕት ናት ሲል ቅድመ ጥንት አብሶ የአዳም ኃጢአት አልነካትም፣ እሷ ራሷ ንጽሕት ነበረች የሚል ሀሳቦች ይነሳሉ እና በእርግጥ እሷ እንደኛ ሰው ነበረች። የእኛ የኃጢአት ጉዳይ ከአዳም የወረስ ነው ይነካታል ወይስ ንጽህና ሲል ከምን አንጻር ነው? ይሄ እለት ተዕለት ከነበረው የህይወት ስርዓት መመላለስ አንጻር ሊሆን ይችላል። አዎ፣ እንግዲህ የሰውን ትርጉም እዚህ ላይ በደንብ ማንሳት አለብን። ምንድን ነው ሰው? አዳም ከወደቀ ጀምሮ ነው የተወለደው ሰው። ከውድቀቱ በፊት የተወለደ ልጅ ስለሌለ ክብር ለእግዚአብሔር ይሁን። ልጆቻቸውን የወለዱት ከወደቁ በኋላ ነው። እንደውም ምዕራፍ 5 ላይ አዳምም በመልኩ ሴት የተባለውን ወለደ ይላል። ምን ማለት ነው? ሴት የተባለው ልጅ
ልክ አሁን ተላላፊዎች ሆነን እንደምን ባንለወጥ ኖሮ ከፍ ስንል ተሳዳቢ ቦክሰኛ ተደባዳቢ የምንሆነው አይነት በመልኩ ልጅ ወለደ ይላል። የወደቀው ሰው ነው መኖር የቀጠለው። ማርያም ከዚህ ልትወጣ አትችልም። በተፈጥሮ ቀደም እንዳለው ከወንድ ጋር አልተኛችም። እድሜዋ እኮ ደርሷል። አላመነዘረችም። ጻድቅ ልጅ ነች። ባህሉ ነው የጠበቃት። ያለ ኃጢአት ሆነ አይደለም። ያለ ኃጢአት ነች ካል ከአዳምን ተናወጣናት ማለት ነው። አዳምን ሊዋጅ አይችልም። አዳም ያልሆነ ኢየሱስ ክርስቶስ ንጹህ ያዳም ልጅ ነው። ያለ ወንድ ዘር የተገኘ ከሷ መንፈስ ቅዱስ ቁጥጥር ያደረገው ይሄ አዳማዊነት ወደ ክርስቶስ እንዳይገባ ነው እንጂ ሙሉ ሰው ነው። ፍጹም ሰው። እኔ እንደምራብ የሚራብ እኔ የሚያስቆጣኝ ነገር እንደሚያስቆጣኝ ኢሞሽን ያለው ይሄ በደንብ ተገልጿል። ያስ አዎ። ስለዚህ ሙሉና አርገው ከተባለ ታሪኩን እሷ አዳም ሆነ አለባት። ያዳም ኃጢአት ግን ወደዚህ ወደ ንጹህ ልጅ ወደ እግዚአብሔር ልጅ መተላለፍ የለበትም። ጸለላት ማለት ነው። ጸለላት ማለት ቼክ አደረገ። በባህሪው ምንም ውድቀት የሌለ የእግዚአብሔር ልጅ ለምን ኃጢአተኛ ከሆነ ኃጢአተኛውን ሰው ሊዋጅ አይችልም። የሚከሰስ ነው እሱ ራሱ። እሱ ራሱ መስዋዕት የሚያስፈልገው ነው። የዓለም ሁሉ መስዋዕት ለመሆን ግን ምንም ኃጢአት የሌለበት ያለ በደል መወደድ አለበት። ስለዚህ መንፈስ ቅዱስ የተቆጣጠረው ይህንን እንጂ ሰው መሆኑን ስጋ መሆኑን አልተከላከለም። ወደ ብዙ ምናነሳቸው ጉዳዮች ስላሉ በጥልቀት ብዙ ሐሳቦቹ ላይ አንቆይበትም። ምክንያቱም ቀጣይ ላነሳቸው የፈለኳቸው አንዳንድ ጉዳዮች ስላሉ እነሱን እንዳሰሳለን በየሰላም ማሰብ። ግን አንድ ነገር ቀደም ስላነሳህልኝ እሱ አሁን መልሶ አይምሮዬ ላይ ስለመጣ እሱን ማየት አሁን ላለን ቆይታ ይጠቅም እንደሆነ በያስባለሁ። ቀደም ስታነሳልኝ ከወንጌል ጌታቸው ያለ ጋር አንተ ይሄንን እውነት ያስተማርክ እሱ የጸለየ እግዚአብሔር ይሰራቸው የነበሩ ድንቅ ተአምራቶችን ታነሳልኝ ነበርና አሁን ትንሽ ከምንታማበት ነገር አንዱ ይሄ ከመንፈስ ቅዱስ አሰራር ይልቅ ቴክኒካዊ የሆነ ይሄ ሰው ሰራሽ የሆኑ ነገሮች መድረኮቻችንን እየሞሉት ነው የሚባል ነገር ይነሳልና እዚህ ላይ ማተኮር አለብን መንፈሱንና ቃሉን ይዘን የሚል ነገር ካንተ ህይወት ስላነሳው ነውና አሁን ለምሳሌ የማስተማሩ ነገር የለም ጸሎቱ ብቻ ያላቸው ሰዎች ለጸሎቱ ሲባል ተጋብዘው ማስተማሩንም የሚይዙበትና ክርስቶስ ሳይገለጥ ጸሎቱ ብቻ የሚሆንበት ቦታ አለ። አንዳንድ ቦታ ደግሞ ማስተማሩ ያላቸው ሰዎች ያስተምሩና የጸሎቱ ጉዳይ ስለሌለ መንፈሳዊ እንቅስቃሴው ሳይካሄድ የመቅረት ነገር አለና ይሄንን ካንተ ቅድም ባላንስ ተደርጎ ስላየው እንዴት ማስቀድ እንችላለን? በራሴ ጸሎት ቤት አንድ ወንድሞችን ሳላስበረግግ እንመከላከለው ነገር አለ። አንድ ሰሞን ዘይት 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 አሉ። በትልቅ እንትን ጠርሙስ ይቀርባል ዘይት። ይሄንን በቀጥታ መቃወም ስራውን የሚያዳፍንባቸው ስለመሰለኝ ቀስ ብዬ በዘዴ ገባው። አሁን ዘይቱ ተቀንሷል። በአመት አንድ ጊዜ ወይም ሁለት ጊዜ ዘይት ይመጣል። የጠቀስን ለመመናን እንድንጸልይ ተደርጓል። ያንን አልቃወምም። ሁል ጊዜ ዘይት ካደረጉ ግን ዘይት መሸጥ የመጣው ስት ከዚህ የተነሳ አይደለም። ሃይላንድ ውሃ እኮ እየሸጡ ነበር። ይሄ ተጸለየበት። አሁን እያመናመን ነው። ክብር ለእግዚአብሔር ይሁን። ቁስ ላይ ትኩረታቸውን ካደረጉ ሰዎች ጣዖት አምልኮ የሚመጣው በዛ ምክንያት ነው። ስዕል አምልኮ የመጣው እንደዚህ ነው። ዝም ብለን ከስክሪፕቸሩ እንትን ልምድ መከተል ከጀመርን መውደቃችን አይቀርም። ስለዚህ ሁለቱንም ማጣጣም ነው። አንድ እግዚአብሔር የሚባርክበትን ሰውን የሚባርክበትን መንገድ መቃወም የለብንም። ያ ደግሞ ልምምድ ብቻ ዶሚኔት እያደረገ የእግዚአብሔርን ቃል የሚያስለቅቅ ከሆነ ዘይት መሸጥ እንገባለን ማለት ነው። ጨርቅ መሸጥ እንገባለን ማለት ነው። ምእመኑን ወዳልሆነ ዳይሬክሽን ጣዖት እንዲያመልክም እንጋብዛለን ማለት ነው። ስለዚህ እውነትን በመንፈስ ይዞ መሄድ በጣም አስፈላጊ ነው ምንጊዜ። ስለዚህ እውነቱ ይገለጥ፣ መንፈሳዊ እንቅስቃሴ በእውነት ጋር አብሮ ባላንስ ከተደረገ ትምህርትና ጸሎት እኩል መሄድ አለባቸው። እያወቀ መጸለይ አለበት። በእግዚአብሔር ቃል መሰረት መጸለይ አለበት። በቅርብ የተቃወምኩት ጸሎት አገልግሎት ላይ
አጋንንት ሲገሰጽ እንዲህ ይባላል። አየሩ ሁሉ በኢየሱስ መሳት ይሁንባችሁ። እኔ ምን ብየታ እንዴ? እሳት ከሆነማ እኛም መቃጠላችን ነው ላቸዋል። አየሩ እሳት ከሆነ አንተን እንዴት ይመርሃል እግዚአብሔር? መቃጠልህ እኮ ነው። አለማስተዋል ነው ይሄ። እንደ እግዚአብሔር ቃል ያልሆነ ጸሎት መከላከል አለብን። ቀደምት ይሁን ሰዎች ቀደም ብለን ከፊት ሳናሰናክል ሳናስበረግጋቸው ትሩዙን ባላንስ እንዲያረጉ ማድረግ አለብን። ቀደምት ይሁን ሰዎች ሳናስደነግጣቸው ያልከው ነገር ትንሽ ነካኝና፣ አንዳንድ ጊዜ ሚዲያም መድረክም የሚሸፍነው ንግግሮች ብዙ ጊዜ በጣም ቁጣ የተሞላበት አስደንጋጭ ነገሮች ናቸውና ሰዎች ወይ በእልህኝነት እንዲቀጥሉበት ወይም ደግሞ አንዳንዶች እንዲሁም ከአገልግሎት እንዲወጡበትም የሚያደርግ አይነት ይመስለኛል። ከመመለስ ይልቅ እዛ ላይ አካሄዶች እውነትን ሁሉ ጊዜ በፍቅር ነው መያዝ አለብን። በፍቅር ያልያዝ ነው እውነት ይቆርጣል። ይሄ ነገር እንዴት ነው ብለህ አለስልሰህ ብትጀምረውና ከእግዚአብሔር ቃል ጥያቄ ብታሳጣው ራሱን ይታዘባል። የቱ ቃል ነው እንደዚህ ያለው በለው በለስላሴ ካንተ ጋር አይቧቀስም። የቱ ቃል ላይ ተመስርቼ ነው ይሄን ያልኩት? ራሱን መመርመር ሲጀምር ያለ እግዚአብሔር ቃል መሄድ ያሳፍረዋል። በቃ ገንዘብ አረከው ማለት ነው። ቁጣ ካስቀደምክ ግን አንተን ጥሎ የራሱን መክፈት ይጀምራል። በዚህ መንገድ እኮ ያጣናቸው ብዙ አገልጋዮች ተሳስተው ጉድጓድ ውስጥ ይወደቁብናል። ስለዚህ በፍቅር ብናደርገው በፍቅር ወደ ዋና ደግሞ የምፈልገው ጉዳይ ልሳብ። ተመልካቾች የመለኮት ሰው መሆን የሚለውን መጽሐፍ ስክሪኑ ላይ ባለው አድራሻ እንድታገኙና በተለይ ሶስት መሰረታዊ ዓላማዎች አሉት። አንድ እኛ አንብበን የክርስቶስን ማንነት በመረዳት ለህይወትና ለአገልግሎት እንዲጠቅመን ተደርጎ የተዘጋጀ መጽሐፍ ነው። ሁለተኛ ፓስተር ለሚያገለግልባት አጥቢያ ቤተ ክርስቲያን ለላምበረት ሙሉወንጌል ተሽጦ ህንፃ ግንባታ ቦታ ስፍራ እንዲኖራቸው ምናልባት ከ18 ዓመት በላይ የነበረች አጥቢያ ናት፣ ስፍራ የላትም። ያንን ስፍራ መቀስቀሻ እንዲሆን እና በሶስተኛነት አሁን ከምናነሳው ዋና ሀሳብ አንጻር የተዘጋጀ በመሆኑ በዚህ ላይ ተሳታፊ እንድትሆኑ አደራ ለማለት ነው። መጽሐፍ ላይ ስታስቀምጠው አሁን ያነሳዋቸው ሶስት ዓላማዎች አሉ። እኛ እንድንለወጥበት ዓላማ አድርገን ያዘጋጀኸው ለላምበረት ነው። በሁለተኛ ማለት ያው ሽያጩ ግማሹ እንዲሄድ፣ በዋናነት ግን ግማሹ እንዲሄድ የፈለግከው ቤኒሻንጉል ሻገር ብለህ ስለ ኮሞና ማኦ ማህበረሰብ መካከል ያለፉትን ረዘም ላለ ዓመታት ላገለገልካቸው ዘላን ለሆኑ ህዝቦች ለነሱ ይደርስ ዘንድ የሚል ነገር ተመልክቻለሁ። እና በተለይ ቅድም መግቢያችን ላይ ብዙ ተጫውተናል ከሄድንባቸው በወንጌል ከደረስክባቸው። እና እኔ በደንብ አሁን እንድንጫወትበት በጣም ከፈለግኩት ነገር አንዱ የእነዚህ ማህበረሰቦች ጉዳይ ነው። ምናልባትም ግማሽ ቀን ያክል በእግር እየሄድክ ያገለገልካቸው፣ መንገድ በሙቀት ቁምጣ እያረክ እያደርክ ያገለገልካቸው ማህበረሰቦች ናቸው። እና ስለዚህ እንደው ቴንኪዩን ብንልህ ተገቢ ይመስለኛል። ምክንያቱም አካባቢው የሄድክበት ነገር ትንሽ ቻሌንጂንግ ስለሆነ ማለት ነው። ስለ እነሱ ትንሽ እስቲ አጫውተኝ። ምን ይመስላል ማህበረሰቡ? በምን አይነት የህይወት ነገር ላይ ነው ያለው? ያለምንም ማጋነን በተለይ ኮሞች እስካሁን በረሃብ እየሞቱ ነው። አሁን ደግሞ ወባ ተስፋፍቷል። ስንቱ ከዛ ወባ እንደሚተርፍ አላቅም። ወባ በነገራችን ላይ ከምግብ ማነስ ጋር አብሮ ይያያዛል። በደንብ የማይመገብ ሰው ተጠቂ ሊሆን ይችላል፣ ይወድቃል። ጥሩ የሚመገብ ካለ ትንሽ መድኃኒት ካገኘ ምንም የሚገል አይደለም። ግን እነሱ ያሉበት የኑሮ ሁኔታ እኔን የሚፈቅድ አይደለም። ስለ እነዚህ ማህበረሰብ ትልቁ ጉዳታቸው የስራ ባህል የላቸውም። ለእነሱ ግብርና ማለት የሾለ በትር መሬቱን የወጉና አንድ ፍሬ እዚህ ጋር የወጉና አንድ ፍሬ። በዚህ መሰረት ያፈሩት ስንት ወር ይበላል? እስቲ ገምት። አንድ ወር ይደርሳል። ሁለት ወር ግፋ ቢል ሁለት ወር ቢበሉ ነው። ከዛ በኋላ ሲርባቸው ቡሪ የተባለ ዋይልድ የሆነ ስር ቆፍረው ይበላሉ። ኒውትሪሽን የለውም፣ ሆድ ይሞላል እንጂ። ስለዚህ ኳሸርኮር እየያዛቸው ሆዳቸው ተነፍቶ ይሞታሉ። ገና ለጋ ወጣቶች አይናቸው ይታወራል። ለምን? ምንም ቫይታሚን ኤ አያገኙ። ድሮ መንግስት በግድ እያስፈራራ ልጆቻቸው እንዲያስከትቡ ያደረግ ነበረ። አሁን ግን የጠላ ከላዎች
በሰላም ጦስ ስለፈረሱ ያም የለም በገፍ ነው የሞቱ ያሉት። በ1999 64000 የነበረ ቁጥራቸው አሁን ወደ 50000 ወርዷል። ወይ ተረበው ሞተዋል ወይ በደዌ ሞተዋል። አሁን ደግሞ የሰላም ማጣቱ እየተሰደዱ ቶንጎ ከተማ እንዲገቡ አድርጓቸዋል። አሁን በከፍተኛ ችግር ላይ ነው ያሉት። ግማሾቹ ተሰደው በተነሳው ሁከት ደቡብ ሱዳን ገብተዋል። ደቡብ ሱዳን ደግሞ ጎርፍ እህሉን ስላጠፋው ረሃብ አለ። አሁን እዛ 38 አባወራዎች ወደዛ ገብተዋል እንዲመለሱ ለማድረግ ሰዎች ተልከዋል። ግን የሚያሳዝነው እነዚህ 38 አባወራዎች ዘርተው ተሄዱ። አሁን በዶማ ትንሽ ከድሮሻል ያለ የቆፈሩ ነው። ዝንጀሮ አውሬ በላ። አሁን ወደ ቤታቸው ሲመለሱ ባዶ እጅ ነው የሚቀመጡት። ለነዚህ ሰዎች ምግብ፣ ልብስ፣ ሳሙና ምን ለኑሮ የሚያስፈልጉ ነገሮች አሁን ቶሎ ካልደረሳቸው ድምጥማጣቸው ይጠፋል ብዬ ፈራለሁ። ይጠፋል እኮ አንድ ህዝብ ይጠፋል። የሌሉ ዘሮች አሉ አሁን በአለም ላይ። እንዲህ ካለ ጉዳት ለደዌ ለጦርነት ከመጋለጥ የተነሳ ሰው ሊጠፋ ይችላል። እነዚህ ሰዎች ሳይጠፉ ለመድረስ ከነሱ ሻል ያለ ኑሮ የምንኖር ሰዎች ጊዜው አሁን ነው ባይ ልንደርስላቸው ይገባል። ወደ እነሱ ሚሽነሪ ምንም ምግብ ስለሌላቸው በትከሻ ስንቁን ይዞ ነው የሚሄደው። እስካሁን ወደ እነሱ ሰላም ጠፋ እንጂ አሁን ስንቃቸውን ተሸክመው ነው የሚሄዱት። ከሚሽነሪዎቹ እንደውም ይካፈላሉ ምንም ምግብ ስለሌላቸው። ስለዚህ ሚሽነሪው ቶሎ መመለስ አለበት ረሃብን መቆየት ስለማይችል። አዎ እንዲህ ያለ አገልግሎት እያገለገሉ ብዙዎች ወደ ጌታ ተመልሰዋል። ግን ኑሮ የላቸውም እነዚህ ሰዎች። በጭንቅላ የሚኖሩ ፎቶዎችም አይቼ ነበረ ከነ መጋቢያ በራጋም ስትሄዱ የነበረበትን በጣም አስቸጋሪ መስለኛል አይደል ጉዞው ራሱ ወደዛ ለመሄድ። እንዴት ልብህ ግን ተነሳ ወደዛ ማህበረሰብ ወንጌል ይዘህ ለመሄድ? ያው እየሞቱ እንዳሉ ስላወቅኩ ነው። እየሞቱ እንዳሉ ስላወቅ ከነሱ ጥቂት ወስደን ለማስተማር ሞከርን። 3 አመት ትምህርትም አልሆነላቸውም። ልጆቹም የመማር ባህል የላቸውም። በነገራችን ላይ ሰው ሲያድግ በተለይ በልጅነቱ የአንጎሉ አገነባብ በጣም ወሳኝ ነው። ያለ ወተት ነው የሚያድጉት ሰዎች። እነዚህ ሰዎች ከብት አያውቁም። እዛ ከብት ላርባ ብትል የገንዲ በሽታም አኖረው። እነሱም የዛ ባህል የላቸው። ትንሽ ፍየል ነው የጀመሩት። እሱም ደዌ ይነሳል። ሕክምና ስለሌለ ይጠፉባቸዋል፣ ይሞቱባቸዋል። ስለዚህ በዚህ ሁሉ ችግር የተከበቡ ናቸው። 2 ሰዓት አስተምረህ ምንድን ነው ያልኩት ብትል አልገባንም ነው የሚሉ። የአእምሮ አገነባብ በልጅነት በጣም ወሳኝ ነው። በሰው ስብዕና ላይ ያ ጉድለት አለ። እነዚህንም ሰዎች ግን ጌታ ያድናል። አይገርምም? በጣም የአእምሮውን ይዘት አይቶ አይደለም ጌታ የሚጠራው፣ በአምሳሉ የተፈጠረ ሰው ስለሆነ። ወንጌል ሰብከ እምቢ የሚል ኮሞ የለም። ከተደከመላቸው በሙሉ መዳን የሚችሉ ናቸው። ክፍት ናቸው። ምንም ሃይማኖት የላቸውማ የሚመኩበት ምንም። ጠንቋይ ነው የሚያመልኩት በተፈጥሮ። ወንጌል ሲሰሙ ወዲያው ነው ቀብ የሚያደርጉት። ስለዚህ ቅዱሳን ሁሉ ባካችሁ ለእነዚህ ሰዎች መዳን ትጉ። ከነዚህም የባሰ ሰው አለ። ሙርል የሚባሉ ጎሳዎች አሉ። ዘርፈው ከብት ነጥቀው ከብት እየሰጡ ጋብቻ የሚፈጽሙ ሰዎች አሉ። ከነሱ የባሱም አሉ። እነዚህ ሁሉ ያመነው ሰዎች የቤተ ክርስቲያን ዕዳ ናቸው። ከእኛ ዕዳው ወዴት ይወርዳል? በፍጹም ወዴት። እግዚአብሔር ይጠይቀናል። ስለዚህ ቀን ሳለ እንስራ። እነዚህን ሰዎች መመገብ ማልበስ አለብን ባይነ። የዚህም መጽሐፍ ግማሽ ሽያጭ ከቤተ እምነት ግንባታዋ ከላምበረቱ ከሚሄደው ባሻገር ሌላው ደግሞ ሽያጩ ቀጥታ እነዚህን ማህበረሰቦች ለመቀስቀስ በቀጥታ ሙሉ ለሙሉ ሊረዳ ባይችልም፣ ሰዎች ግን ይህ አስተሳሰብ እንዲኖራቸው ተደርጎ የተዘጋጀ ይመስለኛል። አሁን ደግሞ እነሱን ለመርዳት ላለፉት ረጅም ዓመታት አንተ እየሄድክ ነበር የምታግዛቸው የነበረው። አሁን ይህንን ኃላፊነት የቀጠና 2 አጥቢያ ቤተ ክርስቲያን ሙሉ ወንጌል ወስዳለች እና ስለ እሱ ውስጥ ያንሳልኝ። አዎ እንግዲህ ለቀጠና 2 አሳሰብኩ። እግዚአብሔር ይባርካቸው። ቀጠና 2 ሙሉ ወንጌል በጣም ሚስዮናዊ ሆና ተነሳስታለች። እዛው ቀጠና 2 ብቻ የምትሰብክ እንዳይመስላችሁ፣ ጎጃም ውስጥ ገብታለች፣ ደቡብ ሸዋ ውስጥ ገብታለች፣
ሐራር ውስጥ ገብታለች። አሁን ደግሞ ቤኒሻንጉል ሱዳን ጠረፍ ድረስ ገባች ማለት ነው። እግዚአብሔር እየዘረጋት ነው። ግን ማገዝ አለብን። ለምን? በጣም ብዙ ስራ ስላለባት። ሰሜን ሸዋ ሸኖ አካባቢ ለተነሳው ኃላፊነት ውስዳ እየረዳችን ነው። እግዚአብሔር ይባርካት። አሜን። በጣም ክንፏ ተዘርግቷል። ግን በቁሳቁስ ማገዝ የኛ ኃላፊነት። በተለይ ወቅቱ አሁን ክረምቱም አለ የዝናብ ወቅትም ነው። ብዙ ድጋፍ የሚያስፈልግበት ጊዜ ይመስለኛልና የመለኮት ሰው መሆን የሚለውን መጽሐፍ ለግል ለህይወታችን አስፈልጊ ነው። ግን ደግሞ ሽያጩ ራሱ ግማሹ ይሄን ማህበረሰብ ለማገዝ የተዘጋጀ በመሆኑ ስክሪኑ ላይ ባለው አድራሻ ቅዱሳን ያገኙ ከዚህ መልካም አገልግሎት ጎን መቆም እንድትችሉ አደራ ማለት እንፈልጋለን። ከዚህ ባሻገር በተለይ የኮሞና ማውን ማህበረሰብ ቀጠና 2 ሙሉ ወንጌል ቤተክርስቲያን አደራ ኃላፊነት ወስዳለች። ስለዚህ ይህንን የምትከታተሉ በመላው ዓለም ያላችሁ ስክሪኑ ላይ በምናደርግላችሁ አድራሻ አልባሳት ሊሆን ይችላል፣ የገንዘብ ድጋፍ ሊሆን ይችላል። በዚህ ወቅት ላይ ከቤተክርስቲያኗ ጋር በመቆም ፓስተር ላለፉት ረጅም ዓመታት ሲያገለግላቸው የነበሩ እነዚህ ልንደርስላቸው የሚያስፈልጉ ማህበረሰቦችን ማገዝ እንድትችሉ አደራ ማለት እንፈልጋለን። እኔ ከአንድ ወር በፊት ወደ እስራኤል ሀገር ጉዞ አድርገን ነበርና እዛ ያሉ ወዳጆች ሻንጣ ሞልተው የላኩልን ልብሶች አሉ። እዚህ አካባቢ ላሉ ለወንድሞች ለእህቶች እንድናካፍላቸው እሱንና ተጨማሪ ደግሞ በገንዘብ የእኛ አገልግሎት ክፍል በኤክሌሲያ ሚዲያ ስም ለቀጠና 2 እናስረክባለን። ይሄ ባንተ በኩል ይሄድልናል ማለት ነው። በጣም በጣም ትልቅ ነገር ነው ያለ ነው። በኢትዮጵያ ሙሉ ወንጌል ቤተክርስቲያን የቀጠና 2 አጥቢያ ቤተክርስቲያን ውስጥ የዲያቆናት ቢሮ ውስጥ ነው። በምስሉ ላይ ቃል በገባ ነው መሰረት እነዚህን ያመጣናቸው ልብሶች ይኸው ለዲያቆናት እዚህ ኃላፊዎች አስረክበናል። ቃል ገባነውንም የ10,000 ብር ስጦታ እናደርጋለን። ይህንን እንግዲህ የምትመለከቱ ሁሉ ቤተክርስቲያኗ በማኦኮሞ ብቻ ሳይሆን በሰሜን አካባቢም እንደዚሁ ድጋፍ ለማድረግ እዚህ በምትመለከቱት ከስክሪኑም ጀርባ ያሉ ቦታዎች ላይ እንደዚህ ይሰባሰባል። ስለዚህ ድጋፋችሁ ለማኦኮሞ ብቻ ሳይሆን ለሌሎችም እንዲደርስ ከቤተ እምነቷ ጋር እንድትሆኑ አደራ ማለት ፈልጋለሁ። የገንዘብ ድጋፍ የምታደርጉ ሰዎች የቤተክርስቲያኗን አካውንት ብቻ በመጠቀም የቴሌግራም ቁጥር አለ እዛ ላይ፣ በዛ ቀጥታ ድጋፍ ያደርጋችሁት ለማወኮሞ መሆኑን የሚገልጽ እየጻፋችሁ ብትልኩ የላካችሁት መልእክት ቀጥታ ወደዛ ይሄዳል። እናንተም ደግሞ የምስጋና ደብዳቤ ከአጥቢያ ቤተክርስቲያኗ ይደርሳችኋል ማለት ነው። ጋሽ ብሩ የምትለን ነገር ካለ? የማወኮሞ ብሔረሰብ እስከ ቅርብ ጊዜ ድረስ ልብስ አይለብሱም የሚባል ነበር እና በተለይ ፓስተር ጌዲዮን ተስፋዬ እዛ ሸክም ነበረው እና ከዚች ከሙሉ ወንጌል ቤተክርስቲያን ጋር ባደረገው ስምምነት ብዙ ጊዜ እዛ እየሄደ ለአገልጋዮችም ለሚሽነሮችም ከዚህ ገንዘብ ይላክ ነበር እና ጥሩ አይነት የወንጌል ስራ እየተሰራ ነው። ግን ልብስ ስለሌላቸው እነሱ ብቻ አይደሉም። አሁን አንተ እንደገለጽከው ለምሳሌ ደብረ ብርሃን፣ እነዚህ ሸዋሮቢት፣ አጣዬ በዚህ በጦርነቱ ምክንያት ተፈናቅለው እንደውም መቀሌ በሄዱበት ጊዜ እኛ ሰዎች ልብስ ላኩልን። አሁን አንዳንድ የእግዚአብሔር ሰዎች ለእነሱ የሚመጥን ልብስ ከላውንድሪም ከምንም እየሰጡ ነው። ጌታ ይባርካችሁ። እናንተም ይሄ ትልቅ ስጦታ ነው። እንደውም ንጹህ ልብስ ነው ያስረክባችሁን እና እግዚአብሔር አብዝቶ ይባርካችሁ። እኛ እንግዲህ ይሄንን ለሚሄደው ቡድን እንዲህ ለይተን ዲያቆናት ከለየን በኋላ ለሴት ለወንድ ለህፃናት የሚለውን ከለየን በኋላ ወደዛ የሚሄድበትን መንገድ ከመሪዎች ጋር ተነጋግረን እናስፈጽማለን። በጣም አመሰግናለሁ። በጣም ግሩም የሆነ ቆይታ አድርገናል ፓስተር። በጣም እጅግ አድርጌ ነው ማመሰግን። አንደኛ ይሄንን የመሰለ እውነት ሁላችንም ልንረዳው በምንችለው መልኩ ስላቀረብክልን፣ ሁለተኛ እነዚህን ማህበረሰቦች ምልህ እንድናስታውሳቸው እንድናስባቸው ስላረከን፣ አንዳንድ ጊዜ አካባቢው እንዳልከን ከአንዳንድ ችግሮች አንጻር መንግስትም ሊደርስባቸው የማይችሉ ቦታዎች አካባቢ ሊሆን ይችላሉ ግን እንደ ክርስቲያን ኃላፊነት አለብን ተብሎ እየተሄደ ስላለው ነገር በጣም አንተንም ልናመሰግንህ ስለሄድክበት ነገር በጣም ቴንኪው ልንልህ እንፈልጋለን። ደግሞ እንደናንተ አይነት የእምነት አባቶች ከፊታችን ስላላችሁ ያለፈውን 50 ዓመት ሙሉ ተጉዛችሁ ከፊታችን ስለታያችሁ ቴንኪው ማለት እፈልጋለሁ። በመጨረሻ የምትለን ነገር ካለ እድሉ ላንተ ልስጥ፣ ጥያቄዎችን ከመጨረሴ በፊት። በዚህ መጽሐፍ መጨረሻ ላይ እንደምንለው ጌታን
ልናገለግለው እንትጋ አሜን ጌታ ልናገለግለው ከመፈለግ ጋር ልናውቀው ስንፍጨረጨር ሐዋርያው ጳውሎስ እንዳለው ገና እንዳላስኩት ቆጥራለሁ አንድ ነገር አረጋለሁ የኋላይን እየረሳው ወደፊት እዘረጋለሁ እጅን አይደለም ይዘረጋው መላው ህይወቱን ነው ወደ ምንድነው ይዘረጋው ክርስቶስን ወደ መምሰል ለማደግ ነው ክርስቶስን ለመምሰል ወደ ማደግ መዘርጋት ወንድሞችና እህቶች አታቆሙ በቅቶናል አትበሉ በመንፈስ ቅዱስ ስለተሞላን የጸጋ ስጦታ ስላገኘን እያገለገልን ስላለን የጨረስነው አይምሰለን በህይወታችን ዘመን ሁሉ እርሱን መስለን አንጨርሰው ወሰን የሌለው አምላክ ነው ክርስቶስ እኮ ወሰን የለው ስለዚህ በኖርን ቁጥር በተቀደሰን ቁጥር እርሱን ወደ መምሰል እናድጋለንና ሩጡ ገስግሱ ላለው ማቆም ግራጁዌት አናረግም ክርስቲያን ትክክል ጌታ ይባርካችሁ አሜን ፓስተር እጅግ አርገንም አመሰግነው ከውድ ጊዜ ላይ ይሄንን ጊዜ ሰጥተህ ስላካፈልከን በቀጣይ ቅድም በማከለም ቃል እንደገባህልን ያንተን ደሞ የህይወት ጉዞህን አስመልክቶ የሚቀርበውን መጽሐፍ ደሞ ቶሎኛ ማግዘን አጣድፈን ወጣቶቹ ገፋ ገፋ አርገን ለንባብ እንዲደርስ እናደርግበት ነገር ይመቻቻል ያንንም ደሞ ድጋሚ እንገናኝበት እድል ይሆናልና thank you ለማለት ነው እጅ ጋር ገምስክራለሁ ስትከታተሉ ያቆያችሁት ኪያሾውን ነው በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና አርብ በመሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ፕሮግራም ነው ቅድም ደጋግመን እንደነገርናችሁ የመለኮት ሰው መሆን በጣም ግሩም የሆነ መጽሐፍ ነው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነት በዝርዝር የሚያስቀምጥ ነው ከነቢያቱ ጀምሮ በአካል በምድር በኖርበት አሁን በአብ ቀኝ ያለበትን ክብሩን ሁሉ ማንነቱን አጠያቂ የሆኑ ጉዳዮች አከራካሪ ጉዳዮችን ሁሉ ቀለል ባለ አማርኛ ሁላችን ልንረዳው በምንችለው መልኩ የተዘጋጀ ድንቅ መጽሐፍ ነው በ